ክፍል ስምንት መላው ህይወትህ ምን ያህል የተሟላ ነው? ካለ ጅም ህይወት የለኝም፣ ሙት ነኝ፣ መላው ህይወቴ እሱ ብቻ ነበር ብላ ነበር ሉሲ ለክፍሉ ያዋየችው። ከአምስት ዓመት ትዳር በኋላ ባሏ ይፈታታል። መላው ህይወቷ ጅም ብቻ እንደነበረ ስትናገር ከአንጀቷ ነበር። ምክንያቱም መላው ህይወቷን ጅምን አድርገው ነበር። በህይወቷ ውስጥ ከጅም በስተቀር ምንም ማንም ቦታ አልነበረውም። ሲተዋት የተሰማትን የተስፋ መቁረጥና የባዶነት ስሜት ጥገኝነቷ በሚገባ ያብራራዋል። ምናልባት የትዳር መፍረስ የሚያስከትለው ስሜት በከፊል ያብራራዋል። ከሰዎች ጋር በሚኖረን ግንኙነት ውስጥ ጥገኝነት ካለ ጥገኝነቱ ጥሩ ስሜትን የማይፈጥሩ አሉታዊ ነገሮችን ያስከትላል። ምናልባት ገጥሞህ ከሆነ ጥገኝነት ከሰዎች ጋር አብሮ ለመኖር የማይበጁ አሉታዊ ነገሮችን እንደ ቁጣ፣ ቅናት፣ ጥላቻ፣ የሙጥኝ ማለት፣ መነዛነዝ የመሳሰሉትን ይፈጥራል። የመላውኛነታችን መሰረትና የመኖራችን ምክንያት ነው ብለን የምንመለከተውን ጥገኛ የሆንበትን ነገር የማጣት ፍራቻ በውስጣችን ጠልቆ በመግባት መሰረት ይይዝና ራሳችንን በራሳችን እንድናሸንፍ ያደርጋል። የህዝብ ግንኙነት ክፍል ስራ አስኪያጅ የሆነው ቦብ መላ ህይወቱን በስራው ዙሪያ ማድረግን መረጠና የእሱነቱ መሰረት ስራው ሆነ። ለቦብ ከሁሉም ቀዳሚውና መሰረታዊ ነገር ስራው ብቻ ነበር። ለእሱ ከስራው በስተቀር ምንም ነገር ቦታ የለውም። እንደ ሉሲ ሁሉ በስራው ላይ ያለውን ይህን ስሜታዊ ጥገኝነቱ ሌሎች ነገሮች ተከትለውት መጡ። በስራ ቦታው ላይ ሰፋ ያሉ አመቺ የስራ ሁኔታዎችን ከመፍጠርና እድሉን ለሌሎችም ከመስጠት ይልቅስ እንቅስቃሴዎችን በሙሉ የሙጤ ብሎ መያዝ ሆነ ስራው። አብሯቸው የሚሰራ ባልደረቦቹን አስተዋጽኦ ችላ በማለት ያላግባብ የሁሉም ውጤታማ ክንውኖች ተመስጋኝ እሱ ብቻ ሆነ። በበላዮቹ ሙገሳንና ተቀባይነትን ላለማጣት በሚያደርገው ጥረት አዳዲስ ነገሮችን ደፍሮ ለመስራት አይሞክርም። ስለዚህ የፈጠራ ችሎታው በከፍተኛ ደረጃ እየመነመነ መጣ። ተከታታይ በሆኑ ቅነሳዎች የተነሳ የእሱም ተራ ደርሶ ከስራ ሲባረር መገመት እንደሚቻለው መላው ህይወቱ ያበቃለት ራሱን መርዳትም የማይችል የሆነ ያህል ነበር የተሰማው ስሜት። በጣም አስከፊ የሆነ የባዶነት ስሜት ስለተሰማው ራሱን ለመግደል አስቦም ነበር። እንደ ቦብ አስተሳሰብ ህይወቱን ለመቀጠል ወሳኝ የሆነው የደም ስሩ ተቋርጦበታል። የጎልማሳነቱ እድሜያቸውን ሙሉ ከስራቸው ጋር ከፍተኛ ስሜታዊ ቁርኝነት ፈጥረው የኖሩ ሰዎች ከስራቸው በጡረታ እንዲገለሉ ሲደረግ መላው ህይወታቸው ምስቅልቅል ይልባቸዋል። ከዚህ በኋላ ህይወታቸው ያበቃለት መስሎ ይታያቸዋል። ብዙዎቹም የጡረታ ጊዜያቸው ከጀመረ ከጥቂት ጊዜ በኋላ ይሞታሉ። በህይወታቸው ውስጥ በከፍተኛ ደረጃ ሊደሰቱበት የፈጠራ ችሎታቸውን በከፍተኛ ደረጃ ለማውጣት የሚችሉበትን ብርቅዬ የህይወታቸውን ክፍል ሊያጣጥሙት አለመቻላቸው እንዴት አሳዛኝ ነገር ነው! ጂኒ መላው ህይወቷን ልጆቿን እያደረገች የቤት እመቤት ነች። ሁኔታዎችን በሚገባ ላልተረዱ ሰዎች በጣም ግሩም የሆነች እናት መስላ ትታያቸዋለች። ግሩም እናት መሆኗንም ከልባቸው ያምናሉ። ልጆቿ ከትምህርት ቤት ሲመጡ ቤት ትጠብቃቸዋለች፣ ፍላጎታቸውንም ሙሉ በሙሉ ታሟላለች። ከምንም ነገር በፊት ቅድሚያ የምትሰጠው ለልጆቿ በመሆኑም ኩራት ይሰማታል። ጂኒ ራሷን ባትዋሸውና ይበልጥም ለራሷ ግልጽ ብትሆን ኖሮ ልጆቿን በህይወት የመኖሯ ምክንያት ማድረጓን ትረዳ ነበር። የሚያውቋት ሁሉ መምጣታቸው የማይቀሩትን መጥፎ ሁኔቱ ውጤቶች ይገምቱ ነበር። ከሚገባው በላይ ልጆቿን ከአስጊ ሁኔታዎች መከላከል የበላይነትን የማሳየት ፍላጎት ራሷንን ከነ አልባ አድርጎ መመልከትና መጠኑ የገዘፈ የጸጸት ስሜት በልጆቿ እንዲያድር ማድረግ የመሳሰሉት ጎጂ ውጤቶች እንደሚከሰቱ ለመገመት የሚከብድ አልነበረም። ራሷን ለልጆቿ የሰጠች እናት መሆኗን ከመናገርና ልጆቿም ይሄንን እንዳይረሱት
ማድረጓን ፍጹም አታቋርጥም። ምንም እንኳን ከባለቤቷ ጋር አብራ የምትኖር ቢሆንም ልጆቿ አድገው የራሳቸውን ኑሮ ሲጀምሩ በሱ ሀሳብ ሆና ብላ የገመተችውን ቤቷን ለመጋፈጥ ተገደደች። ውስጧን የተሰማው የሀዘን ስሜት ምን ያህል የገዘፈ መሆኑን መገመት ይቻላል። ቤት ሆኖ ልጆችን መንከባከብ በራሱ መጥፎ ነገር አይደለም። ይሁንና ወላጆች የራሳቸውን ስሜታዊ ፍላጎት ለማርካት ሲሉ ብቻ ልጆቻቸው ላይ ጥገኛ ሲሆኑ ግን ጉዳት ያስከትላል። ሁኔታው ጤናማ የማይሆነው ለወላጆቻቸው ብቻ አይደለም፣ ጎጂነቱ ለልጆችም ጭምር ነው። ሙሉ በሙሉ የወላጆችን ስሜት ለማርካት መሞከር ለልጆች የሚከብድ ትልቅ ሸክም ነው። ሉሲ፣ ጄኒና ቦብ በጋራ የሚጋሩ ስሜት መሰረት ያደረገው መጠኑ የገዘፈ ሌሎችን የመፈለግ ስሜትን ነው። በስሜታቸው የተቆራኙትን ሲያጡ መጠኑ የበዛው ፍላጎታቸው ይፋ ይወጣል። ብዙዎቻችሁ በአንድ ወይም በሌላኛው ወቅት ከዚህ የሚመሳሰል ሌሎችን ከመጠን በላይ የመፈለግ ስሜት ተጠናውቷችሁ ነበር ብዬ መወራረድ እችላለሁ። እንደዚያ ከሆነ ደግሞ በስሜት የተቆራኙትን ነገር ማጣት የሚያስከትለው አስከፊና ውስጥን የሚያሰቃይ ስሜት መሆኑን ስለምትረዱ ከኔ ሀሳብ ጋር ትስማማላችሁ ብዬ አስባለሁ። ሁኔታዎችን ጭራሹኑ የሚያባብሰው ደግሞ ተስፋ በመቁረጥ በተጨነቅበት ወቅት የተሻለ ስሜት እንዲሰማ ለማድረግ የምትወስደው የእርምጃ የሌለ መስሎ መታየቱ ነው። ይህ ሁኔታ ደግሞ የሚከተለውን ጥያቄ ያስነሳል። በጣም የምንፈልገውን እና ሙጭጭ አድርገን የያዝነው ነገር ለመልቀቅ ላላደርገን ለመያዝ የሚያስችለን ከገጠመን የመለየትና የእጦት ስሜት ባሻገር ህይወታችን የተሟላች ሆና እንድትሰማን ማድረግ የሚችል መንገድ አለ የሚል ጥያቄን፣ እንዲህ አይነቱ መንገድና ዘዴ ካለ ደግሞ አጥብቀን የያዝነውንና በጣም የምንፈልገውን ነገር እናጣለን የሚለው ፍራቻ ምን ያህል እንደሚመነምን አስበው። ያለ ጥርጥር የጥያቄውን መልስ አሁን እንዲህ አይነቱ ዘዴ አለ የሚል ነው። መቼም ይህ መልስ ታላቅ እፎይታን የሚሰጥ እውነት ነው። ይህ ዘዴና የለውጥ ሂደቱን ልትከተለው እንድትችል ግልጽ በሆነ ሁኔታ ይቀመጥልሃል። እፎይታን ማግኘት እንደሚቻል በመረዳትህ ደስታ በደስታ ብትሆንም እንደ ማንኛውም ከለውጥ ጋር የሚያያዝ ሁኔታ ሁሉ በስሜት ተጠፍንገው ከተያዙ የአስተሳሰብና የአኗኗር ሂደቶች ጋር ለመቀላቀል ከፍተኛ ግንዛቤን፣ ትዕግስትንና ጽናትን ይጠይቃል። ይህም ሊያሳስብህ አይገባም። መጀመሪያ ላይ የማያስደስት መስሎ ቢታይም ደረጃ በደረጃ በመጓዝ የሚቻለውን ያህል በመጠኑ ከተገበርከውና በሂደቱ ለመደሰት ለራስ ጊዜ ከሰጠኸው አስደሳች ነው የሚሆነው። ስለዚህ ህይወትህን ለመምራት አማራጭ የሆነ ሌላ ምትክ መንገድ እንድትሞክር እጋብዝሃለሁ። መንገዱ ከህይወት ከተቆራኙ አንዳንድ ሁኔታዎች ጋር የተያያዙትን ተስፋ መቁረጥን፣ የባዶነት ስሜትንና ፍርሃትን እንድትላቀቅ ለመርዳት የተነደፈ መንገድ ነው። ከኔ ህይወት ልምድ በመነሳት ከተቆራኙ አንዳንድ ሁኔታዎች ለመላቀቅ እንደሚቻል አውቃለሁ። ይህ ምዕራፍ ለዚህ ለውጥ አስፈላጊ የሆኑትንና ደረጃ በደረጃ መከተል የሚኖርብንን ሀሳቦች ይዘረዝራል። እነዚህ የተዘረዘሩትን ሀሳቦች ጥቂት ፍላጎትን የሚያጭር ግንዛቤዎችን እንደሚያስጨብጥህ ቃል እገባለሁ። ይሁንና ሀሳቦች ህይወትህን ሙሉ በሙሉ በተሻለ ሁኔታ ለመለወጥ የሚያስችሉ ጠንካራ መርጃ መሳሪያዎች ሊሆኑ የሚችሉት በተግባርና በቁርጠኝነት ሲታገዙ ብቻ ነው። በመጀመሪያ ህይወት ሚዛኑን እየሳተ በሚመጣበት ወቅት የሚሰማ የባዶነት ስሜት ምክንያት ነው የምለውን ሁኔታ
ግልጽ በሆነ መንገድ መረዳት በጣም ጠቃሚ ይሆናል ብዬ አስባለሁ። ከሰዎች ጋር ያለህን ግንኙነት እንደ ምሳሌ በመውሰድ ጠቅላላ ስሜታዊ ትኩረትህን አንድ አካባቢ ብቻ ስታደርግ ህይወትህ ምን እንደሚመስል ላብራራ። አጠቃላይ ህይወት ከተወሰነ ግንኙነት ጋር ግንኙነት እንደ ሉሲ ከሆነ እጅጉን ከተቆራኘናቸው ሰዎች ጋር ያለን ግንኙነት ሲቋረጥ ትልቁ ግንኙነትህ ይጠፋና በድንገት ህይወትህ ይህንን ይመስላል። አጠቃላይ ህይወት ግንኙነቱ ሲቋረጥ ባዶነት ቢሰማህ የሚያስገርም አይሆንም። የተቋረጠውን ግንኙነት በጥድፊያ የመተካት ፍላጎት ቢያድርብህም ቦታው ባዶ ሆኖ የቀረህ ነገር የለምና የሚያስገርም አይሆንም። መሆን ያለበት ግን ይህ አይደለም። ነገሮች ሙሉ በሙሉ በተለየ ሁኔታ መመልከትን የሚወክለውን የተሟላ ህይወትን ተመልከት። አጠቃላይ ህይወት ከተለያዩ ግንኙነቶች ጋር የበጎ ፍቃድ አገልግሎት፣ ቤተሰብ፣ ስራ፣ መደበኛ የሆነ መዝናኛ፣ የግል ጊዜ፣ የፍቅር ግንኙነት፣ የትርፍ ጊዜ መዝናኛ፣ ግለሰባዊ እድሳት፣ ጓደኞች፣ ይህ ፍርግርግ የሌላው ተማሪን ዮናንሲን አጠቃላይ ህይወትን ይወክላል። ከባዶ ሳጥን ይልቅስ ፍርግርግ ቅርጽ ያለውን የግንኙነት ሳጥን በመውሰዷ ህይወቷ ከምስኪኖች ሉሲ፣ ቦብ እና ጄን ይልቅስ ለናንሲ በሚያስገርም ሁኔታ የተሻለ ይመስላል። በናንሲ ፍርግርግ የሚታየው ግንኙነትና እንቅስቃሴ በንቁ ህይወትና በማያቋርጡ መጋቢና አዳሽ ነገሮች የተሞላ ብቻ ሳይሆን መላው የህይወቷ ክፍልም የሰፋና ብዙ ነገሮችን ያካተተ መሆኑ ይታያል። በውጤቱም ከከፈለችው የበለጠ አግኝታለች። ናንሲ ፍቅረኛዋን አጣች ብለን እንገምት። አጠቃላይ ህይወቷ ምን ይመስላል? ከሉሲ ህይወት ጋር ሲታያይስ ምን ያህል ልዩነት አለው? የናንሲ ፍቅረኛዋን ማጣት ባዶ ቦታን እንደሚፈጥር ግልጽ ነው። ግን ህይወቷ ሙሉ በሙሉ ባዶ ይሆናል? አይሆንም። ሙሉ በሙሉ የባዶነት ስሜትም አይሰማትም። አሁን ናንሲ ከፍቅረኛዋ ስትለያይ በሀዘን መሰቃየቷ የማይቀር ነው። ውሎ አድሮም የተዋጣለት የፍቅር ግንኙነት መፍጠርንም ትችላለች። ይሁንና ያ ፍቅረኛም ቢሆን ህይወቷ በቀድሞ ሁኔታ ይቀጥላል። እስቲ ናንሲ ፍቅረኛዋን ስታጣ ህይወቷ ምን እንደሚመስል የሚቀጥለውን ፍርግርግ በመመልከት እናጢ ነው። የበጎ ፍቃድ አገልግሎት፣ ቤተሰብ፣ ስራ፣ መደበኛ የሆነ መዝናኛ፣ የግል ጊዜ፣ የትርፍ ጊዜ መዝናኛ፣ ግለሰባዊ እድገት፣ ጓደኞች፣ እያንዳንዱ ቀን ደስታንና እርካታን በሚሰጧት ብዛት ያላቸው እንቅስቃሴዎች የተሞላ ነው። ስለዚህ የፍቅር ጓደኛዋን አጥብቃ የመፈለግ ስሜቷ ይቀንሳል። መጠናቸው የበዛ ምንጮች አሉላት። ህይወት ፍጹም ባዶ አለመሆኑ ነው ከልቧ የሚሰማት። ይህንን ገለጻ ሳደርግ አንዷ ተማሪ በህይወቷ ውስጥ እሷን ብዙ ነገሮች እንዳሏት የተናገረችው በደስታ ነበር። እንደ እሷ ከሆነ ቤተሰብ፣ ልጆች፣ ስራና ጓደኞች አሏት። ለእሷ ከሁሉም የሚበልጠው ግን የፍቅር ህይወቷ እንደሆነ ገለጸችልን። እኔም የተለያዩ የህይወት ክፍሎቿን ለማስታረቅና አብሮ ለመምራት ያላትን ቁርጠኝነት ለማጠናከርና ራሷን የመስጠት ችሎታዋን ለማሳደግ ግንዛቤ፣ ጽናትና ትዕግስት የሚያስፈልጉት እዚህ ላይ እንደሆነ ጠቁምኳት። ራስን መስጠትና ቁርጠኝነት ስል ምን ማለቴ ነው? ራስን መስጠትና ቁርጠኝነት ስል ለእያንዳንዱ የህይወት ክፍል ንቁ በሆነ አእምሮ ይሁነኝ ብለህ ያለህን ሁሉ 100% መስጠትን ማለቴ ነው። ለምሳሌ ስራ ቦታ ላይ ካለህ ምንም ነገር ሳትቆጥብና ሳታስቀር ትኩረትህንና ኃይልህን 100%
ሰጥተህ ስራን ስራ። ከቤተሰብህ ጋር ከሆንክም ሙሉ በሙሉ ከቤተሰብህ ጋር ሁን። ከጓደኞችህ ጋር ስትሆንም 100% ከጓደኞችህ ጋር ሁን ወዘተ። ስለ ቁርጠኝነትና ራስን ስለ መስጠት ክፍል ውስጥ ስናገር ሌላዋ ተማሪ ላንዲ ምላሽ የሰጠችው ወዲያውኑ ነበር። የምትሰራው ስራ ጊዜያዊ ነው፣ ሌላ ስራ እስክታገኝ ድረስ ነው እዚያ ስራ ላይ የምትቆየው። በጣም እንደሰለቻትና ለመልቀቅ እንደቸኮለች ነገረችን። ቀጥላም እንዴት ነው ለዚህ ስራ ያለኝን ሁሉ የምሰጠው ስትል ጠየቀችን። እኔም ራስን መስጠት ማለት ለዘላለሙ ራስን መስጠት ማለት እንዳልሆነ ሆኖ ግን በዚያ ቦታ እስካለች ድረስ ራሷን ለስራዋ ሙሉ በሙሉ መስጠት እንዳለባት እና ይህንን ስታደርግም የምታገኘው ደስታ እንደሚጨምር አብራራሁላት። የራስ መስጠትን ጽንሰ ሀሳብ የሚያሳድግና በስራዋ ላይ የምትጠቀምበት የመርጃ ሀሳብንም ሰጠኋት። ይህ የመርጃ ሀሳብም በስራሽ ላይ ወሳኝ ሚና ያለሽ ሰው እንደሆንሽ አድርገሽ ተንቀሳቀሽ የሚል ነበር። በስራዋ ላይ ወሳኝ ሚና እንዳላት ካወቀች ምንድን ነው የምታደርገው? ክፍሉ ውስጥ የተነሱት አንዳንድ አማራጮች የሚከተሉት ነበሩ። የዕለት ተዕለት ግቦቿን ትተልምና መሟላትና መሳካታቸውን ለማረጋገጥ ትጥራለች። ከሌሎች የስራ ባልደረቦቿ ጋር በመሆን አጓጊና አስደሳች አካባቢን በመፍጠር እለቱን ደስተኛ ሆነው ማሳለፍ በሚያስችላቸው መንገድ ይንቀሳቀሳሉ። በዚህ ሀሳብ ላይ ሳንዲ እንዲህ የሚለውን ሀሳብ አከለችበት። ስራ ቦታዬ ላይ በሰዓቱ እገኛለሁ። ለዚህ ጊዜያዊ ስራዋ ራሷን መስጠት ማለት በዚያ ስራ ላይ እድሜ ልኳን ትቆያለች ማለት እንዳልሆነ ካስረዳኋት በኋላ ከላይ የጠቆምኩትን ሀሳቦች ለመሞከር ቃል ገባች። በሚቀጥለው ሳምንት ወደ ክፍል ስትመጣ በግልጽ ወጥቶ ያየችው ውጤት በጣም አስደስቷት ነበር። እየጨመረ በመጣው ፍላጎቷና ኃይሏም ተደንቃ ነበር። ወደ ስራ ቦታዋ አትክልቶችንና አንድ ስዕልን ወስዳ ነበር። ያ ስዕልና አትክልቶቹ የስራ አካባቢዋን እንዳደመቁትና ህይወት እንደዘሩበት ነገረችን። የስራ ጓደኞቿን ትረዳና ለሰሩት ስራም ምስጋናን ትለግሳቸው እንደነበር ነገረችን። ከስራ ከመውጣቷ በፊትም የቀጣዩን ቀን ግቧን ትተልም እንደነበርም አወራችን። በየዕለቱ በግቧ ላይ የማተኮሯንና ቀን በጨመረ ቁጥር ስራዎቿን በእጥፍ መስራት መቻሏን፣ ይህም እጅጉን እንዳስደነቃት ነገረችን። ግብ የመተለም ሱስ እንደያዛትና ይህም ጥሩ ስሜት እንዲሰማት እንዳደረጋት፣ አንዳንድ ጊዜም በዝርዝሯ ላይ ያሉትን ነገሮች ማጠናቀቅ ካልቻለች የቀጣዩ ቀን ግቧ እንደምታደርገውም አጫወተችን። ምላሹም ላንዲን አስገርሟታል። አንዷ ባልደረባዋ ለመሆኑ ሀሳብሽ ምንድን ነው ብላ ከጠየቀቻት በኋላ መልሷን ሳትጠብቅ የምታስቢው ምንም ይሁን ምን ቀጥይበት ብላ ነበር በድርጊቷ መስማማቷን የገለጸችው። ምትሃታዊ የነበረው ውጤት ግን ላንዲ በስራዋ መደሰት መጀመሯ ነበር። ሙሉ በሙሉ ለስራዋ ጊዜዋን መስጠቷ ስልቹነትን አስወግዶላታል። አንድ ጊዜ ወዮ ለእኔ የሚለው ለራስ የማዘን አመለካከቷ ስትወጣ በሙሉ ልብ ስራዋ ላይ መገኘትን መረጠች እና የእርካታና ንቁ የመሆን ስሜትን እያጎለበተች መጣች። ስራዋን የሚመለከት ወሳኝና ትልቅ ሚና ያላት እንደሆነ እያሰበች መንቀሳቀሷ ሌሎች ጥቅሞችንም ማግኘት አስችሏታል። ከፍተኛ የሆነ ለስራ የሚሰጥ ከበሬታን ስራ ስትቀይር የተጻፈላትን ግሩም የመሸኛ
ደብዳቤንና በእርግጥም ልዩነት ማምጣት እንደምትችል መረዳት መቻሏ የሚጠቀሱ ናቸው። ይህ ሁኔታ ሌሎች ማጣፊያው በሚያጥራቸው ዓለም ውስጥ ሳንዲን የጠንካራነትና የብቃት ስሜት እንዲሰማት አድርጓታል። ራስን መስጠት ብዙም ከባድ ጽንሰ ሀሳብ እንዳልሆነና እስከ እድሜ ልካችን ራስን መስጠት ማለት እንዳልሆነ ተገንዘብ። ምሳሌ ልስጥህ። እኔ በዳይሬክተርነት በሰራሁበት በመርከቡ ላይ ሆስፒታል ውስጥ የነበረው ስራ ከፍተኛ ደስታንና እርካታን ሰጥቶኛል። ከስምንት ዓመታት በኋላ ግን ለሌላ ፈታኝ ስራ ዝግጁ የሆንኩ መስሎ ተሰማኝ። ለሆስፒታሉ ሙሉ በሙሉ ራሴን ሰጥቼ የነበረ ቢሆንም ስራውን ስለቅ እንደ ቀድሞ በተሳካ ሁኔታ ይሰራል የሚል ውሳኔ ላይ ደርሼ ነበር። ከዚያ የሚተካኝን ሰው ማሰልጠን ጀመርኩ። በተለያዩ ስራዎች ላይ ሌሎች ሰዎችን መወከል ጀመርኩ። በመጨረሻው ለዳይሬክተሮች ቦርድ ይተካኛል ብዬ የማስበውን ሰው አሳወቅኩ። ስራውን እንደምለቅ በማሳወቅም ሁሉንም ሰው አዘጋጀሁ። ታዲያስ እየሰራው የነበረው ይታይሃል? ስራዬን እየለቀኩም እንኳን ራሴ ሙሉ በሙሉ ለስራው ሰጥቼ ነበር። ከላይ የዘረዘርኳቸውን ነገሮች እያደረግኩም ወደፊት ስራ ከለቀኩ በኋላ ህይወቴ ባሰብኩት መንገድ እንዲጓዝ ለማድረግ ለአዲሱ መጪ ህይወቴም ራሴ ሙሉ በሙሉ ሰጥቼው ነበር። ባሉ የትርፍ ሰዓታት በሙሉ ማስተማር፣ መጻፍና ካለፈው በሰፋ ሁኔታ የስነ ልቦና ህክምናን መስጠት ጀመርኩ። በሁለት ዓመት ውስጥ የወደፊቱ ስራዬም ሆነ የመርከቡ ላይ ሆስፒታል ቀጣይ ክንውኖች መሰረት በሚገባ ተጣልና ስራ ለመልቀቅ ዝግጁ ሆንኩ። የፍቅር ግንኙነት ማቋረጥንም በሚመለከት ከዚሁ ተመሳሳይ የሆነ መርህ ነው። የፍቅር ግንኙነት ለምን ያህል ጊዜ እንደሚዘልቅ ማንም አያውቅም። ግንኙነቱን ለማቋረጥ እስክትወስን ድረስ ለራስህና ለፍቅረኛ የሚገባችሁን ክብር መስጠቱ፣ ፍቅረኛ በፈለገችህ ወቅት ሁሉ መገኘቱና አጠገቧ መሆኑ በጣም አስፈላጊ ነው። መለያየት ተገቢ መሆኑን የተገነዘብክበት ቀን ከመጣ ያለህን ሁሉ ምንም ሳትቆጥብ ለፍቅረኛ መስጠትህን እርግጠኛ ትሆናለህና አትጸጸትም። ፍቅረኛ በአንድ ምክንያት ግንኙነቱን ማቋረጥ ብትፈልግም ውጤቱ ያው ነው። የቻልከውን ሁሉ ማድረግህን እርግጠኛ ስለምትሆን የሚቆጭህ ነገር አይኖርም። የተለያዩ የህይወት ክፍሎችህን የሚያመለክተውን ፍርግርግ ጽንሰ ሀሳብ ከህይወትህ ጋር አዋህደ ከሆነ ህይወትህን አስደሳች የሚያደርጉ ሌሎች ብዙ የህይወት ክፍሎች ስላሉ ከፍቅረኛ መለያየቱ ከባድ አይሆንም። የተለያዩ የህይወት ክፍሎችን ከሚያመለክተው ፍርግርግ አንዱ ክፍል ጥቂት ማብራሪያ ይፈልጋል። ለሰዎች የምትሰጠውን ግልጋሎት በተመለከተ ይህ ክፍል ለዓለማችን የምታበረክተውን ልዩ የሆነ ነገር እንድትከውን የሚፈቅድልህ ክፍል ነው። የምትሰጠውን የበጎ ፍቃድ አገልግሎት በተመለከተ በሚቀጥለው ክፍል ይብራራል። ለአሁኑ ግን ከፍተኛው ለራስ የሚሰጥ ከበሬታና እርካታ የሚገኘው ከዚህ ክፍል እንደሆነ አስታውስ። በዚህ ዓለም ውስጥ ለውጥ ማምጣት እንደምትችል አውቀሃል ማለት ራስን መርዳት የማትችል ሰው ሳይሆን በዚህ ዓለም ውስጥ ትርጉም ያለው ኃይል መሆንህን አውቀሃል ማለት ነው። ለሰው ልጆች የምታበረክተውን አስተዋጽኦ የምትመለከተው እንዴት ነው? ይህንን ስታስብ እንደ ጋንዲ፣ ማርቲን ሉተር ኪንግ ትንሹ ወይም እንደ አልበርት እንስታይን የመሳሰሉ ታላላቅ ሰዎችን የከወኗቸውን አይነት ታላላቅ ክንውኖችን ብቻ ማሰብ እንደሌለብህ ማወቁ በጣም ጠቃሚ ነው። የምትሰጠውን
ግልጋሎት እኔ እንደተጠቀምኩበት ዘዴ ብትጠቀም መልካም ነው። ይህም ዙሪያህን በመመልከት ካለበት መጀመር መደረግ ያለበትን ማጤንና ማድረግ መጀመር ማለት ነው። ይህ ከቤተሰብህ፣ ከጓደኞችህ፣ ከማህበረሰብህ፣ ከሀገር ወይም ከዓለማችን ጋር የሚያያዝ ሊሆን ይችላል። በህይወት ካለ ለዚች ፕላኔታችን ደህንነት የሚበጅ ነገርን ማበርከት የማይችል ሰው የለም። አመለካከትህን መለወጡ ብቻ በዙሪያ በሚገኙት ሁኔታዎች ላይ ለውጥ ያመጣል። አሁን የተለያዩ የህይወትህን ክፍሎች የሚያመለክተውን ፍርግርግ ጽንሰ ሀሳብ በሚገባ ተረድተሃል። የፍቅር ግንኙነትህን፣ ስራህን፣ ልጆች ወዘተ ያለህን ፍርሃት በመቀነሱ ረገድም የፍርግርግ ጽንሰ ሀሳብ ያለውን ወሳኝነት ስላወቅ ይህንን ጠንካራ መሳሪያ ከህይወትህ ጋር ለማዋሃድና እለት በእለትም እርምጃ ለመውሰድ ዝግጁ ነህ። መከተል የሚገባህን የእርምጃዎቹ ቅደም ተከተሎች እንውልህ። አንደኛ፣ ያለፈ ህይወትህን በጥንቃቄ ከተመለከትከው ምናልባትም የምትሻውን ነገር ከማጣትህ ጋር የተያያዘ አሉታዊ ስሜት በተሰማ ቁጥር መውጫ በሌለው አዙሪት እንደምትያዝ እወቀው። ምቾት ማጣቱን ለማስወገድ ያንኑ የተለመደ መንገድ መጠቀምህን ትገነዘብም ይሆናል። ያጣኸውን ነገር እንደገና ለመፍጠር ትሞክራለህ። ለምሳሌ የምንወደውን ፍቅረኛ በማጣታችን ብስጭት ቢሰማን ብዙዎቻችን በመጀመሪያ የምናደርገው ምንድን ነው? ያጣነውን ለመተካት መሞከር ነው? የተሳካው ፍቅረኛችን ጥሎንም ሲሄድ የዚው አይነት ብስጭትና ሀዘን በድጋሚ ያጠቃናል? የተካነው ፍቅረኛ አብሮን የቆየው 3 ሳምንታት ቢሆንም እንኳን የሚሰማን ስሜት ተመሳሳይ መሆኑ የሚያስገርም ነው። ከዚያም እንደገና ካለሱ ህይወት የማይጥመንና ብቸኛውን ሰው እንፈልጋለን። ይህ ወይም ሌላ ተመሳሳይ ሂደት የተለመደ ከሆነ ሁኔታውን አቅልሎ ማየቱ አስፈላጊ ነው። እስካሁን ድረስ ህይወትን ለምትመራበት መንገድ ትክክለኛ የሆነ አውታረ መሰረት እንዳልገነባህለት መገንዘብ ብቻ ነው የሚኖርብህ። ሌላ አማራጭ መንገድ መኖሩን መቀበሉ ብቻ ወደሚቀጥለው ጎዳና ለማምራት በቂ ነው። ሁለተኛ፣ የተሟላ የህይወት እንቅስቃሴዎችህን የሚያሳይ የግልህን ፍርግርግ ስራ። በወረቀት ላይ 9 ካሬ የሆኑ ሳጥኖችን በመስራት ጀምር። ከዚህ በታች እንዳለው አይነት በህይወትህ ውስጥ ታካትታቸው የሚገቡና ብትተካቸው የምትወዳቸውን ክፍሎች ለመወሰን ጥቂት ጊዜ ወስደህ አስብ። ከዚያ ሳጥኖችን መሙላት ጀምር። አንድን ነገር መመርመርና ማሰላሰል በምትጀምርበት ወቅት የሚመስጥ ሙዚቃ ከፍተህ እንድታዳምጥ ሀሳብ አቀርብልሃለሁ። ብቻህን መሆንህንና ስልክህን መንቀልህን እርግጠኛ ሁን። ሶስተኛ፣ ሳጥኖቹን ከሞላ በኋላ አንዱን ሳጥን መርጠህ ያንን የህይወት ክፍልህን በተመለከተ መስራት ጀምር። አይኖችህን ጨፍነህ ይሄኛው የህይወት ክፍልህ ቢሆን የምትወደውንና የምትመኘውን በአይነ ህሊና ላይ ይህንን የህይወት ክፍልህን በተመለከተ ልታደርግ የምትችለው ምንድን ነው? በአካባቢ ካሉ ሰዎች ጋር ግንኙነት የምታደርገው እንዴት ነው? ሊሰማ የሚገባው ስሜት ምን አይነት መሆን አለበት? 2 ቁልፍ ቅመሞች አስታውስ። ራስህን ሙሉ በሙሉ መስጠትንና ወሳኝ እንደሆንክ ቆጥረህ መንቀሳቀስን። ተአምር ፈጣሪዎች ብለን እንጥራቸው። በህይወት ውስጥ
በትክክል ያንን ሁኔታ ነው የሚፈጥሩት። ተአምረን አራተኛ ግልጽ ግልጽ ያለ ምስል ሲመጣልህ ባዶውን ወረቀት አንሳና ለእያንዳንዱ ዝርዝር ትኩረት እየሰጠህ አእምሮ ያፈለጋቸውን ነገሮች በወረቀቱ ላይ ማስፈር ጀምር። ይህ አምስተኛውን ሀሳብ ለመተግበር ይረዳሃል። አምስተኛ በአይነ ህሊና የሳልካቸውን ምስሎች እውን ለማድረግ በተግባር የሚገባውን ክንውኖች በዝርዝር አስፍራቸው። አሁንም ስለ እያለ ጊዜ ሰፋ ያለ ጊዜ አሁንም ሰፋ ያለ ጊዜ ወስደህ ክንውኖቹን አጤናቸው። ተግባር የስኬት ቁልፍ ነው። እውነተኛው ህይወትህ በአይነ ህሊና ከሳልከው ህይወትህ ጋር አንድ እንዲሆን መከወን የሚኖርብህ አንድ ክንውን ይኖራል። ስለዚህ ተግባራዊ የሆነ እርምጃ መውሰዱ በጣም ወሳኝ ነው። እስቲ ያነሳነው ሀሳብ በእርግጠኝነት ሊሰራ የሚችል መሆኑን እንመልከት። ግለሰባዊ እድገት የሚለውን የህይወትህ ክፍልን መርጠህ ከሆነ ትምህርት ቤት ገብተህ ስትማር፣ የምክክር አውደ ጥናቶችን፣ ሴሚናሮችን ስትሳተፍ፣ መጽሐፎችን ስታነብ፣ ትምህርታዊ ንግግሮችን ስታዳምጥ ራስን በአይነ ህሊና ልታየው ትችላለህ። ታምር ፈጣሪዎቹ ኃይሎች እነዚህን ሁሉ ክንውኖች ትኩረት እንድትቸራቸው በሚያስችል ጠንካራ ፍላጎት እንድትከውናቸው ያደርጉሃል። እንዲሁም ለግለሰባዊ እድገትህ መሳካት መልካም መልካም ልምዶችን ማግኘት በሚያስችሉ እንቅስቃሴዎች ላይ በታላቅ ንቃት መሳተፍ ያስችሉሃል። የምክክር አውደ ጥናት ላይ እየተሳተፍክ ከሆነም ራስህን በአይነ ህሊና የምታየው ከሌሎቹ ተሳታፊዎች ጋር ሀሳብ ስትለዋወጥ፣ የቤት ስራዎችህን ስትሰራ፣ የሚቀጥለውን ክፍል ጊዜ በጉጉት ስትጠብቀው፣ እዛ ቦታ ላይ ለመገኘት በመወሰንህ ስትደሰት ሊሆን ይችላል። በነገራችን ላይ ይህንን ጽንሰ ሀሳብ ወደ እውኑ ዓለም ስትወስደው የቀድሞ ልማዶች ሊያሰናክሉ ብቅ ማለት ይጀምራሉ። ይህም አይቀር ነውና በምክክር አውደ ጥናትህ ላይ ስትሳት ይጫንሃል ወይንም ሌላ ፍላጎት አእምሮህ በእርግጠኝነት ያለህን ቁርጠኝነት ሊያሳጣህ ይሞክራል። ስለዚህ ሀሳብህን ለማሰባሰብ የማያቋርጥ ጽናትንና ትጋትን ይጠይቃል። የኋላ ኋላ ግን የመጣሁት ለመማር ነው፣ ሌላው ነገር የራሱ ጉዳይ ማለትን ትችላለህ። ይህንን ማለት በመቻልህ ለራስህ የምትሰጠውን ክብር ምን ያህል እንደሚያጎላው ገምት እስቲ። በመጨረሻው አእምሮህ በወቅቱ በያዝከው ጉዳይ ላይ እንዲያተኩርና በዙሪያህ እየተካሄደው ያለውን ሁኔታ መረዳት እንዲችል ማድረግ ትችላለህ። ከዚያ የሚሆነውን አስብ። ናፍቆቱ፣ የማጣት ስሜቱ ይጠፋል። የናፋቂ ሰዎች ችግር በአካባቢያቸው እየተከናወነ ያለውን ሁኔታ መረዳት አለመቻላቸው ነው። ስለዚህ የናፍቆትን ወይም ያጡትን ባለማግኘታቸው እርካታ የሚያጡ መሆናቸውን እያሰቡ ጭንቅ ጥብብ ይላሉ። ጓደኞችን የሚመለከተው የህይወት ክፍልስ አሁን ያለበት ሁኔታ ምን ይመስላል? እራት ስትጋብዛቸው አብራችሁ፣ አሪፍ ምሽት ስታሳልፉ፣ የአድናቆት ደብዳቤ ስትጽፍላቸው ወይንም ደውለ ስለ እነሱ እያሰብክ እንደነበር ስትነግራቸው ራስህን በአይነ ህሊና ልትመለከተው ትችል ይሆናል። በእውነተኛው ዓለም ከጓደኞች ጋር ስትሆን ከፍቅረኛ ጋር መሆንን ትመኝ ይሆናል። ይህ ጊዜ ነው ተአምር ፈጣሪዎችን ኃይሎች መጥራት የሚያስፈልገው። ትኩረትህን እንከን የለሽ ጓደኛ ለመሆን ራስህን ቃል በማስገባት ላይ አድርገህ ጀምር። በጓደኞችህ ህይወት ላይ በእርግጠኝነት ለውጥ የምታመጣ ግሩም ጓደኛ እንደሆንክ በማመን በዚያው መንገድ ተንቀሳቀስ። ከዚህ አእምሯዊ ሁኔታ ከፍተኛ የሆነ ደስታና እርካታ ታገኛለህ።
ወጣት እያለሁ እኔና ጓደኞቼ ያልተጻፈ ስምምነት ነበረን። አቶ ፍቅረኛ አሪፍ እስካልደወለ ድረስ ቀጠሯችን ይከበራል የሚል ስምምነት ምንም እንኳን ሕጉን ሁላችንም የተረዳ ነው ቢመስለንም አሁን ወደኋላ መለስ ብዬ ስመለከተው የማይረባ የጅል ሕግ ሆኖ ነው ያገኘሁት። ምክንያቱም ከሴት ጓደኞቼ ጋር በጣም አስደሳች ጊዜን ነበር የምናሳልፈው። በአእምሮዬ እየበሰልኩ ስመጣ የሴት ጓደኞቼን በእንዲህ አይነቱ ክብር ነክ መንገድ መገናኘቱን አቆምኩ። በለውጡም አስገራሚ ውጤት ነበር የተገኘው። በወንዶቹ ጓደኞቼ በመጨረሻው ሰዓት ላይ የምፈለግ ሴት ሆኜ መታየቱ ቀርቶልኝ ነበር። በሕይወቴ ውስጥ ከፍተኛ ቦታ የምሰጣቸው ወንዶች እነሱን ለማግኘት ስል ከሴት ጓደኞቼ ጋር ያለኝን ቀጠሮ የማልሰርዝ መሆኔን በግልጽ ተረድተው ነበር። ሊያገኙኝ ከፈለጉም ከቀናት አንዳንድ ጊዜም ከሳምንታት በፊት በመደወል ቀጠሮ ያስይዙኝ ነበር። እስቲ ደግሞ የትርፍ ጊዜ መዝናኛን እንመልከት። ይህንን የህይወት ክፍል በተመለከተ ብዙዎቹ ተማሪዎቼ ማጣፊያው ስለሚያጠራቸው በየዕለቱ ተግቼ ልሰራበት የሚገባኝ ክፍልን እንደሆነ አምናለሁ። ብዙዎቻችን ወደ ስኬት ለማምራት የሚደረገው ጉዞ ቀልባችንን ስለሚይዘው ሁለመናችንም ወደዚሁ ያዘነብላል። ያሰብነውን ለማሳካት ስንባትል በስራና ግለሰባዊ እድገት እንቅስቃሴ ስለምንጠመድ ራሳችንን ለማዝናናትና ለማስደሰት በምናስብበት ጊዜ ስጋት ያድርብናል። ከፍቅረኛችን ወይም ከጓደኛችን ጋር ስንዝናና መዝናናቱን እንወደዋለን። ብቻችንን ለመዝናናት ስናስብ ግን አንድ ጠቃሚ ነገርን መስራት እንደሚኖርብን እናስብና ወደ ስራችን ለመመለስ እንጣደፋለን። ይህንን ስጋት ለማስወገድ ያለው ብቸኛው መንገድ እንደገና ተግባራዊ ኃይሎችን መጥራት ነው። ራስህን ሙሉ ለሙሉ ለመዝናናቱ ስጠውና ሀሳብህን ጥለህ ተዝናና። በተጨማሪም ስትዝናና የአንተ ደህንነት ትልቅ ቦታ የሚሰጠው መሆኑን በማመንና ከልብህ መዝናናት እንደሚኖርብህ በማሰብ ተዝናና። በተወሰነ ጊዜ ለራስህ ብቻህን የመሆኛ ጊዜን በመቸር አካልህንና አእምሮህን ማዝናናት ይኖርብሃል። ይህንን በተመለከተ ራሴን ለመርዳት ቅዱስና የማይሻር የእረፍት ሰዓት የሚል ጊዜን አዘጋጅቻለሁ። ይህ አጠር ባለ መልኩ የሚገለጽ የበዓል እረፍት ነው ማለት ይቻላል። ሀሳቡን በተግባር የማውለው እንዲህ ነው። ሌላው ቢቀር በየቀኑ ራሴ ሙሉ በሙሉ ለማዝናናት አንድ ሰዓት ያህል እመድባለሁ። የምዝናናው መጽሔቶችን በማንበብ ወደ ባህር ዳርቻ በመሄድ በመገብየት ሊሆን ይችላል። የመዝናኛው ሰዓት ግን ይከበራል። የማይሻር የእረፍት ሰዓት ነው። በዚህ ሁኔታ የማሳልፈው ጊዜ ወደ ስራዬ ተነቃቅቼ እንድመለስ ይረዳኛል። አእምሮዬ በብዙ ነገሮች የማያያዝበት በዚህ የትርፍ ጊዜ መዝናኛ ሰዓቴ ወቅት ብዙውን ጊዜ ድንቅ ድንቅ የሆኑ ሀሳቦች ይመጡልኛል። ስድስተኛ ደረጃ 3፣ 4 እና 5 በሁሉም የህይወት ክፍሎች ላይ ተፈጻሚ አድርጋቸው። እነዚህን ደረጃዎች በተግባር ስታውላቸው እንዴት ውብና በእርካታ የተሞላ ህይወት ብቅ እያለ እንደሚመጣ ስትመለከት አንተም ትደነቃለህ። በጣም የበለጸገ የተሟላ በፍቅርና በመስጠት የታጀበ አዲስ ህይወት ብቅ ይላል። አስፈላጊ የሆነውን እርምጃ ለመውሰድ ቁርጠኝነቱ ካለ የተለያዩ የህይወት ክፍሎችህን በተመለከተ ያቀድካቸው ክንውኖች ሁሉ እውን እንደሚሆኑ ግልጽ ይሆኑልህ።
7. በየዕለቱ የተለያዩ የህይወት ክፍሎችን በሚመለከት ያዘጋጀሃቸውን የፍርግርግ ሳጥኖችን የሚመለከትና ሁሉንም የሚነካካ የዕለት ግብህን አስቀምጥ። የየዕለት ግቡን በትጋትና በቁርጠኝነት የሚያሳካ ሰው ስትሆን ምናልባት እስካሁን የነበረው ትኩረትህ በአንዱ የህይወት ክፍል ላይ ብቻ እንደነበረ ትገነዘብ ይሆናል። ምናልባትም ብዙውን ጊዜ ሊይዝ የሚችለው ስራ ይሆናል። ሁሉንም የህይወትህን ክፍሎች በተመለከተ ግብህን የምታስቀምጥ ከሆነ ህይወትህ ሚዛናዊ ስለሚሆን ወደ አንድ ወገን አያጋድልም። እያንዳንዱን ግብህን ለማሳካት በምትሰራበት ወቅት ደግሞ ተአምራዊዎቹን ኃይሎች አስብ። ራስህን 100% ለግብህ ስትሰጥና ለውጥ ማምጣት እችላለሁ፣ ወሳኝ ሚና አለኝ የሚሉትን ነገሮች ስታስብ የእርካታ ስሜት እንድታገኝና ትኩረትህንም በዚሁ የእርካታ ስሜት ላይ እንድታደርግ ያግዙሃል። ተግባራዊ እንቅስቃሴ አድርገህ ተጨባጭ ስራ በመስራት እያንዳንዱን የህይወት ክፍልህን በየቀኑ ላታዳርስ ትችላለህ። በአንድ ወቅት አንደኛው የህይወት ክፍል ከሌሎች ቅድሚያ የሚሰጠው መሆኑ እውነት ነው። ለምሳሌ በእረፍት ላይ በሆንክ ጊዜ ሌሎችን የህይወትህን ክፍሎች ልትተዋቸው ትችላለህ። ያኔ ትኩረትህን የሚያስደስት ጊዜን በማሳለፍ ላይ አድርግ። ያኔ ተአምራዊ ኃይሎቹ ሁሉንም ነገር በሚገባ እንድታጣጥመው ይረዱሃል። በሌላ ወቅት በጣም ወሳኝ የሆነ የስራ ውጥን ካለ ስራህ ያልተከፋፈለ ትኩረትህን የሚጠይቅ ይሆናል። ያኔ ትኩረትህን ለስራ ታደርጋለህ። በአንድ በተወሰነ ወቅት አንደኛው የህይወት ክፍል ያልተከፋፈለ ትኩረትህን ይጠይቅ እንጂ የኋላ ኋላ የምትሻው አጠቃላይ የተመጣጠነና ሚዛናዊ የሆነ ውጤትን ነው። እነዚህን ከላይ ደረጃ በደረጃ የተዘረዘሩትን ክንውኖች ለመተግበር ጥረት የማድረጊያው ጊዜ እንዲኖርህ ጊዜህን የማመቻቸት ስሜቱ የማይኖርህ ከሆነ ለራስ ዝቅተኛ ቦታ ነው የምትሰጠው። ታዲያ ለተለያዩ የህይወት ክፍሎች በቂ ጊዜ መስጠቱን በተግባር ለማዋል መሞከሩ ጥቅም አይኖረውም ትላለህ? እኔ የምጠይቅህ የህይወትን መሰረታዊ አውታሮች እንድትገነባና ከዚያ ደግሞ እነዚህ የህይወት አውታሮች እድገትህንና እርካታህን በሚደግፉበት መንገድ መኖር መጀመር እንድትችል ነው። ጃኔት አንደኛዋ ተማሪ ዘወትር አደርግ የነበረውን አሁንም የማደርግ ከሆነ ቀድሞ አገኝ የነበረውን ነው አሁንም የማገኘው ብላ ነበር። ተገቢ በሆነ መንገድ ያስቀመጠችው ጄኔትን ወደፊት እንድትራመድ ያደረጋትን ይህንን ማሰቧ ነበር። ራስህን ማነቃቃቱ አስቸጋሪ ሆኖ ካገኘው ራስህን ዝቅ አድርገህ ስትመለከት ራስህን በማነቃቃቱ ሂደት ውስጥ አጋዥ የሚሆኑህን ራስን በመርዳት እንቅስቃሴ ላይ ያተኮሩ የድጋፍ ቡድኖችን አፈላልግና ተንቀሳቀስ፣ ተቀላቀል። የዚህ አይነቱን የድጋፍ ቡድን ካላገኘህ እኔ የእድገት ሂደትህ አጋር ጓደኛ ብዬ የምጠራውን አይነት ጓደኛ ፈልግ። አንተና ይህ ጓደኛ በየሳምንቱ በመገናኘት የተለያዩ የህይወት ክፍሎቻችሁን በተመለከተ በግባችሁ በድርጊት ቅደም ተከተሉ ወይም ማተኮር የምትፈልጉበትን ማንኛውንም ጉዳይ በተመለከተ አብራችሁ ትሰራላችሁ። ከእያንዳንዱ ስብሰባ በፊት የቤት ስራችሁን በሚገባ ሰርታችሁ ለመምጣት ቁርጠኝነት ባሳያችሁ ቁጥር ለበለጠ ተግባር ትገፋፋላችሁ። ዋናው መሰረታዊ ጉዳይ ለጓደኛ ለገባኸው ቃል ከፍተኛ ትኩረት መስጠቱና
በሳምንቱ ውስጥ ለማጠናቀቅ ቃል የገባኸውን ስራ በሙሉ ማጠናቀቅና ለዚህም ኃላፊነትን መውሰድህ መንቀሳቀሱ ነው። ራስን በራስ የመርዳት ቡድኑን ካላገኘህና ከሰውም ጋር ለመስራት ካልፈለግም በባለሙያ የሚመራ ቡድን ፈልግ። እኔ ዋና መሰረታዊ ዓላማው ተሳታፊዎች ከህይወታቸው ምን እንደሚፈልጉ በግልጽ የሚያስቀምጡበትን ይህንን ግብ የሚደግፍበት ተግባራዊ እርምጃ የሚወስዱበት ቡድን እመራለሁ። ከህይወት የምትፈልገውን ስታውቅና የምትሻውን ለማግኘት ተግባራዊ እርምጃ ስትወስድ ውጤት የሚገኝበት ፍጥነት በጣም ያስደንቀሃል። ሰዎች ጊዜ ወስደው ከህይወት የሚፈልጉት ነገር ለማወቅና ትኩረታቸውንም በዚሁ ላይ ለማድረግ አይሞክሩም። ለዚህ መሰረታዊ ነገር ጊዜ ሳይሰጡ ይቀሩና ለምንድን ነው ዘወትር የባዶነት ስሜት የሚሰማኝ እያሉ ሲቆጩ ይሰማሉ። ያለማቋረጥ ህይወቴ ምን ያህል የተሟላ ነው እያልክ ጠይቅ። መሰረታዊ የሆነውን ከህይወት የምታገኘውን የእርካታ ስሜት ምንም ነገር እንዳይነጥቅህ ለማድረግ ለራስ የተሟላ ህይወት መፍጠርህን አታቋርጥ። ያኔ የምትፈራቸው ነገሮች እንደማይኖሩ መገመት ትችላለህ። ክፍል 9 በእሽታ ራስህን ነቅንቅ አድርገህ ሁኔታዎችን ተቀበል። ፍርሃትን ለማስወገድ በሚደረግ የመማር ሂደት ውስጥ አንድ ጠቃሚ የሆነ ትምህርት የሚገኘው በዙሪያ ያለውን ዓለም በእሽታ ተቀበል በሚሉት ቃላት ውስጥ ነው። ጃኔት የምትባል መምህር የነበረች በድንገት የተናገረቻቸው ግሩም መምህሬ ነበረች። አንድ ሰው የገጠመውን ችግር አንስቶ እያማረረ ሲናገር ነበር በድንገት ጃኔት ይህንን መልስ የሰጠችው። በዙሪያ ያለው ዓለምህን በእሽታ ተቀበለው ስትል ምን ማለቷ እንደሆነ ጠይቂያት ነበር። ስትመልስልኝ የተናገርኩት ነገር ቀላልና ያልተወሳሰበ ነው። በህይወትሽ ውስጥ ምንም አይነት ነገር ሲያጋጥምሽ ራስሽን ወደ ላይ እና ወደ ታች ነቅነቅ አድርገሽ ሁኔታዎቹን ተቀበይ። ለገጠመሽ ሁኔታ ምላሽ ስትሰጪ ራስሽን ወደ ጎንና ጎን ነቅነቀሽ እምቢኝ አሻፈረኝ ከማለት ይልቅስ እሺ ብለሽ ሁኔታዎቹን በቀላል መቀበሉ ነው የሚጠቅምሽ ነበር ያለችው። ዓለማችን የሚለው ቃል የሚገልጸው መከሰቱ አይቀሬ የሚመስለውን ቢሆኑ በምንወዳቸው ሁኔታዎች ውስጥ ጣልቃ የሚገባውን በራሱ መንገድ የሚንቀሳቀስ የሚመስለውን ኃይልን የህይወትን የራሷን እቅድና ጉዞን ነው ቃሉ የሚገልጸው። በግል ህይወታችን ወይም በሌሎች ህይወት ውስጥ የሚከሰቱ አንዳንድ በመጠኑ የምንቆጥራቸው ወይንም ጭራሹኑ የማንቆጥራቸው የህይወት ውጣ ውረዶችን ነው። ስለዚህ በተወሰነ አቅጣጫ መጓዝ ስንጀምር ያልተጠበቁ ሁኔታዎች ሁሉንም ነገር ይለዋውጡታል። እነዚህ ያልተጠበቁ ሁኔታዎች እንኳን ተከስተው የመከሰታቸው እድል እንዳለ ማወቃችን ብቻ ከባድ የሆነ ፍርሃትን ያስከትልብናል። ስለዚህ ዘወትር የባሱ መጥፎ ሁኔታዎችን እንጠብቃለን። የገጠሙንን ሁኔታዎችን ተቀብለን ምላሹን መስጠት መቻል ብቻውን የፍርሃት ማርከሻ መድኃኒት መሆኑን ማስታወሱ በጣም ጠቃሚ ነው። ሁኔታዎችን በእሽታ መቀበል ማለት ህይወት ከሰጠችህ ነገሮች ጋር መስማማት ማለት ነው። ከገጠሙን ሁኔታዎች ጋር ትንቅንቅ መግጠሙን ትተን ሁኔታዎችንና ዓለማችንን በአዲስ መንገድ እንድንመለከት የሚሰጡንን አማራጮች መቀበል ማለት ነው። ይህ ማለት ሰውነታችንን ዘና አድርገን በተረጋጋ ሁኔታ ገጠመኛችንን ማጥናት፣ መገምገምና
ስጋትና ብስጭትን መቀነስ ማለት ነው። ይህን ስናደርግ በውጤቱ ከምናገኛቸው ስሜታዊ ጥቅሞች ባሻገር አካላዊ ጥቅሞቹም ከፍተኛ ናቸው። በተቃራኒ ሁኔታዎቹን አለመቀበልና እምቢ አሻፈሬ ማለት የሚያስከትለው የጉዳቱ ሰለባ መሆንን ነው። እንዴት እንዲህ አይነት ነገር ይደርስብኛል የሚለው ቅኝት የጉዳቱ ሰለባ መሆንን ያስከትላል። የገጠሙንን ሁኔታዎች አለመቀበል ማለት በእድገት ሂደት ውስጥ ፈታኝ ነገሮችን ለመጋፈጥ ከሚያስችሉን መልካም አጋጣሚዎች ጋር ግብ ግብ መግጠም፣ መንገዶችን መዝጋት ማለት ነው። መቋቋም አልችልም፣ በዚህ ሁኔታ መቀጠል አልችልም፣ ተስፋ ያለው ነገር አይደለም፣ ወዘተ በማለት ሁኔታዎችን አለመቀበል ውጥረትን፣ ድካምን፣ ጉልበትን አለአግባብ ማባከን፣ የስሜት መጋሸብን ይበልጡኑ ደግሞ የተነሳሽነትንና የፍላጎት ማጣትን ያስከትላል። ሁኔታዎችን በእሽታ መቀበል ግን መቀበሉ ነው ብቸኛው ተስፋ። ሁኔታዎችን በእሽታ መቀበል እለት በእለት ለሚገጥሙን ተስፋ ማጣት፣ እርካታና ተቀባይነት ማጣት ያልተጠቀምንባቸውን መልካም አጋጣሚዎች እንደ ጉንፋን የሚያፈስ ጣራ፣ የትራፊክ መጨናነቅ፣ የመኪና ጎማ መተንፈስ፣ ከፍቅረኛ ጋር ደስታ የራቀው ውሎ መዋል የመሳሰሉትን ማርከሻ መድኃኒት ብቻ አይደለም። ሁኔታዎችን መቀበል ውስጣችን ጠልቆ በመግባት የመሸገውን ፍርሃት መቋቋም የምንችልበት ታምራዊ መሳሪያችን ነው። ስለ ቻርልስ ልንገራችሁ። ከቻርልስ ጋር መገናኘቴ ሁኔታዎችን መቀበል ያለውን ከፍተኛ ኃይል በማረጋገጥ ምስክር እንዳገኝ አድርጎኛል። ቻርልስ ያደገው ኒውዮርክ ውስጥ ድሆች የሚኖርበት አካባቢ ነው። ጠንካራና ኃይለኛ ወመኒ ነበር። ይህ ጠንካራና ኃይለኝነቱ በጎዳና ላይ በተነሳ ጸብ ወቅት በጥይት ተመቶ አካል ጉዳተኛ እስከሆነበት ጊዜ ድረስ በጣም ረድቶት ነበረ። የድህነት ኑሮውን ለመቋቋም በጉዳቱ አከርካሪው ተሰብሮ ነበርና ከወገቡ በታች ሽባ ይሆናል። ከቻርልስ ጋር መጀመሪያ የተዋወቅ ነው ከመልሶ ማቋቋሚያ ማዕከል የሚሰጠውን ስልጠና እንደጨረሰ በመርከቧ ላይ ሆስፒታል ስራ ሲፈልግ በመጣ ጊዜ ነበር። ቻርልስ ከማዕከሉ እንደወጣ እሱ ያሳለፈውን በማሳለፍ ወጣቶች ችግር ውስጥ እንዳይገቡ ለማስተማር እድሉን እንድንሰጠው ነበር የፈለገው። የእኛ ሆስፒታል ለሰራተኛ ሆነና የሚያደርገው እንቅስቃሴ በአካባቢው ያሉትን ሰዎች ሁሉ የሚያነሳሳ ሰው ሆነ። አንድ ቀን ወደ አንድ ክፍል ውስጥ ስገባ ቻርል በህፃናት ተከቦ አየሁ። ህፃናት አካል ጉዳተኛ ሰው ሲያዩ የሚያነሷቸው ቁጥራቸው የበዛና ለነሱ አንገብጋቢ የሆኑ ጥያቄዎችን እያነሱ ሲጠይቁት እሱም ሲመልስ ነበር። መሄድ ባለመቻልህ የሚሰማህ ምንድን ነው? በተሽከርካሪ ወንበር ላይ የማገኘውን ሰው ማለት የሚኖርብኝ ምንድን ነው? እንዴት ነው የምትጸዳዳው? ይሉታል። ትንሽ ፋታ እንዳገኘ አካል ጉዳተኛ የሆነ ሰው ከሁሉም በላይ የሚፈልገው ምን እንደሆነ ልጆቹን ይጠይቃቸዋል። አንድ ትንሽ ልጅ በፍጥነት ጓደኞች ሲል ይመልሳል። ቻርልስም ትክክል ነህ ብሎ ሳይጨርስ ልጆቹ ቀስ በቀስ እየዘለሉ ላዩ ላይ በመውጣት እየሳሙት እኔ ጓደኛ ሆነሃለሁ ይሉት ጀመር። ከዚህ ሁኔታ ይበልጥ ተጠቃሚ የሆነው ማን እንደሆነ አላውቅም፣ ልጆቹ፣ ቻርልስ ወይንስ እኔ? በሌላ አጋጣሚ በከተማችን ውስጥ ለሚገኙ ታዋቂ ሰዎች ግብዣ አዘጋጅተን ነበር። ለዝግጅቱ ድምቀት የሚሰጥ የተሟላ ባንድ አዘገጃጀት
ለዝግጅቱ ድምቀት የሚሰጥ የተሟላ ባንድ አዘጋጅተን የነበረ ቢሆንም እንግዶቻችን ወደ መድረኩ ወጣ ብለው መደነስ አልፈለጉም እና ቀዝቀዝ ያለ ሁኔታ ነበር ያለው። በድንገት ቻርልስ ተሽከርካሪ ወንበሩን ገፋ አድርጎ ወደ መሀል ገባና መደነስ ጀመረና፣ በሉ እንጂ እኔ መደነስ ከቻልኩ እናንተም መደነስ ትችላላችሁ ይላል። ደቂቃ ባልሞላ ጊዜ ውስጥ እየሳቀ እየዘፈነና እያጨበጨበ ሁሉንም ሰው እንዲደንስ አደረገው። የቻርልስ የደስተኛነት ስሜቱ ተላላፊ ነው። ፍጹም የማይተዋወቁት እንግዶቻችን ወዲያውኑ ጓደኞች የሆኑ ያህል ማውራትና እርስ በርስ መጨዋወት ጀመሩ። አዎንታዊ አመለካከት ካለ በሕይወት ውስጥ ከሚያጋጥሙ ማንኛውም የከፋ ገጠመኝ ውስጥ መልካም ነገር መፍጠር እንደሚቻል ለሰዎች ለማሳየት የሚጠቅመውን ማንኛውንም አጋጣሚ ቻርልስ አያልፍም ነበር። ከቻርልስ ጋር ለመነጋገር ብዙ አጋጣሚዎች ነበሩኝ። እንደነገረኝ ከሆነ አካል ጉዳተኛ እንደሆነ ተስፋም ሆነ በጎ ፍቃድ አጥቶ ነበር። እሱ እንደሚገልጸው በራሱ ይተማመን ለነበረ ጥጋበኛ ልጅ ሽንቱንና ሰገራውን መቆጣጠር ማቃት ቀርቶ እግሮቹን ማጣቱ እንኳን ቀላል አልነበረም። የተሳካው በጣም ግሩም ወደሆነ የመልሶ ማቋቋሚያ ማዕከል ነበር የተላከው። በጣም ግሩም ወደሆነ የመልሶ ማቋቋሚያ ማዕከል ነበር። እገዛውን ለማግኘት ፈቃደኛ ስላልነበረ በሕክምና ሂደቱ አልተባበረም በማለት አሻፈረኝ ይላል። ማዕከሉ ቦታውን ለሌላ የህይወቱን ኃላፊነት ሊሸከምና ሊረዳ ፈቃደኛ ለሆነ ሰው ቦታውን እንዲለቅ ለማድረግ ወደ ቤቱ ሊሸኘው ይዘጋጃል። ያ ወቅት ለቻርልስ ወሳኝ ወቅት ነበር። ወደ ቤቱ ከተላከ ምንም እድል እንደማይኖረው ተረዳ። ይህ ወቅት ዓለሙን መቀበል ወይም አለመቀበል የሚኖርበት ወሳኝ ወቅት ነበር። እሺ ወይም አሻፈረኝ የመባያ ወቅት አሁን ሲያየው እሺ ብሎ ሁኔታውን በመቀበሉ ደስታው ከፍተኛ ነው። ምርጫውን አንድ ጊዜ ካስተካከለ በኋላ ያሳየው ለውጥ አስደናቂ ነበር። ቀድሞ በፍጹም አስቧቸው የማያውቁ መልካም አጋጣሚዎች ተፈጠሩለት። ሕይወቱንም አንድ ዓላማ እንዲኖራት ተገነዘበ። ትግሉ ምንም ይጠይቀው ምን ሌሎች ከሕይወታቸው ጋር በሚያደርጉት ግብግብ በአሸናፊነት እንዲወጡ ማገዝ እኔ ላደርገው ከቻልኩ አንተም ልታደርገው ትችላለህ እያለ በመናገር ለሌሎች አርአያ ይሆናል። አሁን ግን በሚያሰኝ ሁኔታ የአካል ጉዳተኛ በመሆኑ እድለኛ እንደሆነ ነግሮኛል። ምክንያቱም አካል ጉዳተኛ መሆን ለዓለማችን ምን ያህል ማበርከት እንዳለበትና እንደሚኖርበት እንዲገነዘብ አድርጎታል። ስለዚህ የአካል ጉዳቱ ባለውለታው ነው። ከአደጋው በፊት ሕይወቱ ትርጉም እንዳላት ማየት ተስኖት ነበር። አሁን ግን አካል ጉዳተኛ ከመሆኑ በፊት በነበሩት ዘመናት ከአሁኑ የበለጠ የአካል ጉዳተኛ እንደነበረ ነው የሚያምነው። ከመኖር እርካታን ያገኘው ከአካል ጉዳተኝነቱ ወዲህ ነው። በዙሪያ ያለው ዓለምህን እሺ በማለት ሁኔታዎችን ተቀበል የሚለውን ሀሳብ ክፍል ውስጥ ሳነሳ አንደኛው ተማሪ የሚያስገርም ጥያቄ ጠየቀኝ። ለሁሉም ሁኔታዎች እሺ የሚል ምላሽ ከሰጠንና ሁሉንም ሁኔታዎች ከተቀበልን ውስጣዊ የስቃይ ስሜትን እንዴት ማስወገድ እንችላለን የሚል ለተወሰነ ጊዜ አሰብኩበትና
መልስ ሰጠሁት። የስቃይና የሐዘን ስሜትን ማስወገድ አይቻልም። የስቃይና የሐዘን ስሜት የህይወት አንዱ ክፍል እንደሆነ በመረዳት በእሽታ ልትቀበለው ግን ትችላለህ። ያን ጊዜ የሁኔታዎች ሰለባ ነኝ የሚለውን ስሜት አይሰማህም። ስቃይንና የሐዘኑን ስሜት ያስከተለውን ሁኔታ እንደምትቋቋመው ታውቃለህ። የተከሰተው አጋጣሚ መፍትሄ ተስፋ የሌለው ነው የሚለው ስሜት አይሰማህም። ይህንን ስመልስለት ተማሪ ገባኝ። የስቃይንና የሐዘንን ስሜት የመቀበልና ያለመቀበል ስቃይ አለ ማለትሽ ነው ሲል እንደገና ጠየቀኝ። ያንን ነበር በትክክል ማለት የፈለኩት። ክፍሉ ሀሳቡን ጠለቅ ብሎ መመርመሩን ቀጠለ። ተማሪዎቼ በህይወታቸው ውስጥ የገጠሟቸው አስከፊ ሁኔታዎችን በጸጋ የተቀበሉባቸውን ወቅቶች እያስታወሱ ምሳሌ መስጠት ጀመሩ። ያኔ ሁኔታዎቹን በጸጋ ሲቀበሉ ግን የሚያደርጉትን በትክክል ተገንዝበው አልነበረም። ናዲን እንደምታስታውሰው ባለፈው ሳምንት በሞት የተለየቻትን የምትወዳት እናቷን አስታውሳ በሐዘን ተሰቃይታ ነበር። እናቷ በድንገት ትዝ አለቻት። ከፍተኛ የሐዘን ስሜት ተሰማት። ግር በሚል ሁኔታ ከእናቷ ጋር ያሳለፈቻቸው ውብ የሆኑ ጊዜያት ምን ያህል አስደሳች እና ጣፋጭ እንደነበሩ እያሰበች አለቀሰች። አነባች። ታዲያ በተደጋጋሚ ስሜቷ አመሰግናለሁ እንድትል ይገፋፋት ነበር። በዚህ የሐዘኗ ወቅት ሕይወት መጠናቸው የበዛ መለያየቶችን እንደምትለግስና ይህ ደግሞ አንድ የህይወት ገጽታ እንደሆነ በሚገባ ተገንዝባ ነበር። ይሁንና የሚወዱትን ሰው ሞት እንደ ውርጅብኝ መቁጠሩ ሁኔታውን አለመቀበልና ያሟች ሰው በህይወቷ ውስጥ በማለፍ እድለኛ መሆኗን በማመን ሁኔታውን መቀበል መካከል ያለውን ልዩነት መረዳት ችላ ነበር። ሞትን የህይወት አካል አድርጎና ተፈጥሯዊ ክስተት መሆኑን መረዳት ማለት ነው። ሞትን መቀበል ተቃራኒ በሆነ መንገድ አስከፊ የሆነ የሚወዱትን መነጠቅ እንደሆነና ፍትሐዊ ያልሆነ ክስተት እንደሆነ ማየት አይደለም። ሞትን መቀበል ሌላዋ ተማሪ ቤቲሲ ልጇ ኮሌጅ ሲገባና ለመጀመሪያ ጊዜ ሲለያት የነበረውን ሁኔታ አስታወሰች። ደህናውን ብላ ስትሰማው የተሰማትን ሐዘን የመሰቃየት ስሜት ጣፋጭነቱን አሁንም ታስታውሰዋለች። በአዲሱ መኪናው ውስጥ ገብቶ ሲሄድና አይኖቿ በእንባ ተሞልተው ስትሸኘው ከእንግዲህ ወደ እሷ የሚመጣው በእንግድነት ብቻ መሆኑን ተገንዝባ ነበር። አሁን ልጇን በራሱ መንገድ እንዲጓዝ የምትተውበትና የምትለቀበት ጊዜ ነው። ስለ ሁኔታው ስትነግረን አሁን የህይወት መንገዷ ይኸው ነው። ሁሌም ተለዋዋጭ ናት። ነገሮች ሁሌም እንዳሉ አይቆዩም ነበር ያለችው። የዛን ዕለት ለተወሰነ ጊዜ አለቀሰች። ወዲያው ግን ራሷን አረጋጋች እና እራት አዘጋጀች። እሷና ባለቤቷ ከብዙ ዓመታት በኋላ ብቻቸውን የሚሆኑበት ምሽት ነው። ስለዚህ ምሽቱን ዳግማዊ የጫጉላ ሽርሽር ልታደርገው ቁርጠኛ ሆና ነበር። ይህንን የቤቲሲ ምላሽ የልጆቿ ከቤት መውጣት የሚያሰጋትና ከሚያስፈራትና እናት ሁኔታ ጋር አወዳድረው የልጆቿ ከቤት መውጣት የሚያስፈራት እናት ሁኔታው ሲከሰት የሚታያት የቤቱ ባዶነት ብቻ ነው። ለዚች አይነቷ እናት የሚታያት ከእንግዲህ ህይወት ጥቅም አልባ ባዶ መሆኑ ብቻ ነው። ይች እናት ከለውጥ ጋር
ግብ ግብ በመግጠም የተከፈቱላትን አዳዲስ መልካም አጋጣሚዎች ሳትጠቀምባቸው ትቀራለች። አንድ ግንኙነት ሲያበቃ የሚያሰቃይ የሐዘን ስሜት መከተሉ የማይቀር መሆኑንና ከዚያ በኋላ ግን ምንጊዜም አዳዲስ ተስፋዎችንና ህልሞችን መገንባቱን መቀጠል እንዳለብን ነው የቤቲሲ ታሪክ የሚያሳየው። አንድን አስደሳችና ውብ የሆነውን የህይወት ልምድ አልፎ በመጓዝ ሌላ ውብና አስደሳች የሆነን ህይወት በጉጉት መጠበቁ ሂደት ውስጥ ታላቅና ህይወትን የሚያዳብር አርኪ ቅመም አለ። ማርጂ ባለቤቷ ሲሞት የተሰማት የሐዘን ስሜት ምን ይመስል እንደነበር ለክፍሉ አዋይታለች። በእርግጥ የባለቤቷን ፍቅሩንና አጋርነቱን አጣለች። ራሷን በራሷ ማኖር ስትገደድ ግን ከጥገኝነት ራሷን ወደ ቻለች ነጻ ሴትነት መሸጋገሯንም ተገነዝባ ነበር። ቀድሞ ጭራሹን ሞክራ የማታውቃቸውን አስጊ ሁኔታዎችን መጋፈጥ ቀስ በቀስ ስትማር ለራሷ ክብር የመስጠት ስሜቷ በከፍተኛ ደረጃ አድጎ ነበር። በዚህ ወቅት ህይወትን እንዳመጣጡ መቀበልንና ለራሷ የተሟላ ዓለሟን መፍጠር ችላ ነበር። ማርጂ ለባለቤቷ ሞት የሰጠችው ምላሽ የኔ ጓደኛ ለሐዘኑ ከሰጠው ምላሽ ጋር ተመሳሳይ ሊሆን ይችል ነበር፣ ግን አላደረገችውም። ጓደኛዬ ባለቤቱ ከሞተች በኋላ ሐዘኑን ተቀብሎ ህይወቱን ለመቀጠልና ወደፊት ለመጓዝ አሻፈረኝ ብሎ ነበር። ከአምስት ዓመታት በኋላም በስልክ ስንገናኝ ለምንድን ነው ጥላኝ ሞተችው እያለ ያለቅስ ነበር። ህይወት የሰጠችውን መቀበል አልቻለም። አለመታደል ሆኖ በዙሪያው ያለው ዓለም አብሮት የማይሰቃይ መሆኑን ማየት አልቻለም። ጓደኛዬ ብቻውን ነበር የሚሰቃየው። ህይወት የምትለግሳቸውን በረከቶች ለመቋደስ ብዙ በረከቶችም ነበሩለት፣ ወይም በአካባቢው ካሉ አዳዲስ ሰዎች ጋር ለመገናኘት አዳዲስ ልምዶችን ለመቅሰም እና የነበሩትን መልካም አጋጣሚዎች ተገንዝቦ ለመቀጠልም አልቻለም። የባለቤቱን ሞት አለመቀበሉ ኃይል አሳጥቶትና እንዳይንቀሳቀስ ሸብቦ ይዞታል። በመጨረሻው ልጠቁም የምሻው በአካባቢ ካለው ሁኔታ ጋር ውጤታማ በሆነ መንገድ አብረህ ለመጓዝ የመቻል ችሎታ የሚወሰነው የህይወት ገጠመኞችህን ለመቀበል በመቻል ወይም በአለመቻልህ ነው። ሐዘንን መቀበሉ በጣም አስፈላጊ ነገር ነው። አለመቀበሉ ደግሞ ኃይል ማጣትንና ተሸብቦ መያዝን ያስከትላልና አጥፊ ነው። ሳንዲ የልጆቿን ሞት ሐዘን አቅልላና ችላ ብላ ነበር የተቀበለችው። ብዙ አላዘነችም። ከ12 ዓመታት በፊት ልጇ በመኪና አደጋ ሲሞት የልጇ ሞት ያመጣባትን ተጽዕኖ ሙሉ በሙሉ አልተጋፈጠችውም ነበር። ወዳጆቿ የልጇን ሞት በከፍተኛ መጽናናትና ጥንካሬ እንደያዘችው እያነሱ ሀሳባቸውን በአድናቆት ይሰጡ ነበር። ከሶስት ዓመታት በኋላ የሚጥል በሽታ ይይዛታል። በሽታው ከሐዘኗ ጋር የሚያያዝ አይመስልም ነበር። ለዘጠኝ ዓመታት በዚህ ህመም ተሰቃየች። በተደጋጋሚ ይጥላት ነበርና ስራዋን መስራት አልቻለችም። ከባለቤቷ ከልጆቿ ጋር ያላት ግንኙነትም ቀስ በቀስ እየተበላሸ መጣ። በመጨረሻው በሽታው በቤተሰቧ ላይ ያደረሰውን ብስጭት መቋቋም እንዲያስችላት ፊቷን ወደ ድጋፍ ቡድኖች በማዞር እርዳታ ለመሻት ወደ አንድ ቡድን ትሄዳለች። በመጀመሪያው ስብሰባ በቡድን መሪው አስከፊ የሆነ ሐዘን ገጥሟት እንደሆነ ይጠይቃታል። አዎን፣ አስከፊ ሐዘን ገጥሞኝ ነበር አለች።
ስትመልስለት ቀጥላም ሐዘኑ የገጠማት ከብዙ ጊዜ በፊት እንደነበር አሁን ግን እንደረሳችውና ከእንግዲህ በኋላ ላይ ምንም ለውጥ እንደማይመጣ ትነግረዋለች። ሐዘኑ በሕይወቷ ላይ ተጽዕኖ እንደሚያመጣ ከሷ በተሻለ ሁኔታ በቡድኑ መሪው ያውቃልና በዘዴ ልጇ በሞተበት ወቅት ስለነበረው ሁኔታዋ እንድትነግረው ያደርጋታል። በዚያን ጊዜ ነበር ሐዘኗ ፈንቅሏት የወጣውና በግልጽ የታየው። ቡድኑ በተገናኘ ቁጥር ሳንዲ ሐዘኗን መጋፈጧን ቀጠለች። በተአምር ይመስላል ከአምስት ሳምንታት በኋላ የሚጥላት በሽታ ይተዋታል። መድኃኒት መውሰዷን አቆመች። ጥሩ ስራም አገኘች። በህመሟ የተነሳ በቤቷ ውስጥ የተፈጠረውን ችግርንና የተመሰቃቀለ ሁኔታ ማስወገድ ጀመረች። ሐዘን በውስጣችን ተቀብሮ እንዲቀመጥ ከተደረገ ከፍተኛ ጉዳት ያስከትላል። ለዚህ ሳንዲ አስደናቂ ምሳሌ ነች። በግልጽ ተቀባይነትን ያላገኘና በሰዎች ውስጥ ተቀብሮ የቀረ ሐዘን ሳይታወቅ የብዙ ሰዎችን ሕይወት ያበላሻል። ሐዘናቸውን የሚሸሹና የማይጋፈጡ ስሜታቸውን በውስጣቸው ቀብረው ለመያዝ የሚጥሩ ሰዎች ሁላችንም ያጋጥሙናል። ሐዘናችን የሚያስከትለውን ስሜት ተቀብለን ካላወጣ ነው ወደ አካላዊ የህመም ስሜትነት፣ ወደ ቁጣ ወይም ከነዚሁ ወደማይተናነስ ጉጂ ነገርነት ይለወጣል። የደረሰብንን ሐዘን መቀበል ማለት ሐዘኑ ጥልቅ በሆነ ሁኔታ እንዲሰማን ማድረግ ማለት ነው። ይህንን ብቻም አይደለም፣ ሐዘንን መቀበል ወደ ተቃራኒውና ጉጂ አቅጣጫ አለማዘን ብላችንን እንድንረዳና በመጨረሻም ከፈለግ ነው ከሐዘናችን አንድ ጠቃሚ ነገርን እንድናገኝ ጭምር ነው የሚያደርገን። ክፍል ውስጥ ውይይቱ ቀጥሎ እኔና ተማሪዎቼ አንድ አስደሳች ሀሳብ መጣልን። ህይወታችን የተሟላና የበለጸገ በሆነ ቁጥር ከምንወዳቸው ሰዎች በመለያየታችን የተነሳ የሚመጣ ሐዘን የማጋጠሙ እድል ሰፊ መሆኑን በሚገባ ተገነዘብን። ብዙ ወዳጆች ካሉ ቁጥሩ የበዛ ስንብትን ማስተናገድ ይኖርብናል። የምንኖርበትን ዓለምና ግንኙነታችንን ባሰፋነው ቁጥር ብዙ ነገሮችን በዳሰስንና ባደረስን ቁጥር ሽንፈትን ወይንም ተቀባይነትን የምናጣበት ሰፊ እድል አለ። የተሟላና የበለጸገ ህይወትን የሚኖሩት ሰዎች ለጊዜው ሁኔታዎችን አይለውጧቸውም። መጥፎም ሆነ ጥሩ ህይወት የምትቸራቸውን ሁሉ በወጉ ለማጣጣም በተፈጠረላቸው አጋጣሚ ይደሰታሉ። ያም ብቻ አይደለም፣ እነዚህ ሰዎች ህይወት የምትሰጣቸውን ሁሉ በደመ ነፍስ የመቀበልን ሚስጥር ያውቃሉ። የገጠሟቸውን አስከፊ ሁኔታዎች የማይቀበሉና በወጉ የማያስተናግዱ ሰዎች በህይወት ውስጥ መጓዝ የሚኖርባቸው ጉዞ ነው የሚያፈገፍጉት። የሁኔታዎች ሰለባ ከመሆን ለመዳን ሲሉ ራሳቸውን መደበቅ ይመርጣሉ። ምጸቱ ግን ሙሉ በሙሉ የፍርሃታቸው ሰለባ መሆናቸው ነው። ህይወት የቸረችንን ተቀብሎ ማስተናገድ በሚመለከት ታላቅ ምሳሌ የሚሆነን ታሪክ በቪክቶር ፍራንኬል የህይወት ትርጉም ፍለጋ በሚለው መጽሐፍ ውስጥ ይነበባል። አሳዛኝና ታላቅ ምሳሌ የሚሆነን ታሪክ ነው። እውነት ነው የምልሽ፣ ይህንን መጽሐፍ ማንበብ ይኖርብሻል ብላ መጽሐፉን እየሰጠችኝ ጓደኛ የነበረች መጽሐፉ ፍራንኬል በማጎሪያ
ካምፖች ውስጥ ስላሳለፈው ህይወት የሚተርክ መሆኑን ስመለከት አልተደሰትኩም ነበር። ስለማጎሪያ ካምፖች ማንበብና መስማት አልፈልግም ነበር። እንዲህ አይነቱን መጽሐፍ ማንበብ ያስፈራኛል። በእነዚህ ካምፖች ውስጥ ያለው ህይወት የሰው ልጆች ሊቋቋሙት የማይችሉና ከሁሉም ነገር የከፋ አድርጌ ነበር የማየው። ይህ መጽሐፍ ፍራንኬል በካምፑ ውስጥ ያሳለፋቸውን አእምሮዊ፣ አካላዊና መንፈሳዊ ስቃዮችን ያብራራል። እውነት ለመናገር መጽሐፉን ማንበብ አልፈልግኩም ነበር እና ገልጭ እንኳን ሳላይ መደርደሪያ ላይ ሳስቀምጠው ካልኩ በኋላ ጓደኛዬ መጽሐፉን ስትሰጠኝ የተናገረችው ትዝ ያለኝና ምናልባት እኔ የማላውቀው እሷ የምታውቀው አንድ ነገር ይዞ ይሆናል ብዬ አሰብኩ። የምትናገረው ስለምን እንደሆነ ለማወቅ ፈለግኩና ማንበብ ወሰንኩ። የሰው ልጅ ሊረዳው ከሚችለው በላይ በሆነ መንገድ የተገለጹትን የማጉሪያ ካምፖችን ሁኔታዎች ስሜቴ እየተሰቃየ ማንበብ ቀጠልኩ። በመጀመሪያው አካባቢ እንባዬን መቆጣጠር አልቻልኩም ነበር። ቀስ በቀስ ቀለል እያለ መጣ። ፍራንክሌና እሱን የመሰሉ ሰዎች ህይወታቸውን በማጎሪያ ካምፖች ውስጥ ሲያሳልፉ ቀደም ብሎ የተሰጠው ትርጓሜ መሰረት አንገታቸውን ወደ ላይና ወደ ታች በመነቅነቅ አካባቢያቸውን በእሽታ ተቀብለውት ነበር። ህይወት የጨረቻቸውን ተቀብለው ማድረግ የነበረባቸውን ሁሉ አድርገዋል። ህይወት ከቸረቻቸው ክፉ ነገር አዎንታዊና ገንቢ የሆኑ ልምድን ማካበት ችለው ነበር። ከዚህ የማጎሪያ ሰፈር ህይወታቸው ግላዊ የሆነ የህይወት ትርጉምና ግለሰባዊ እድገትን ሊያገኙበት ችለው ነበር። ያም ብቻ አልነበረም፣ ካገኙት የህይወት ልምድ ጠቃሚ የሆነ ነገርን የሚፈጥርበትን መንገድ ተገንዝበውበት ነበር። ፍራንክል እንደ ጻፈው የማጎሪያ ሰፈሮች ህይወት አንድ ሰው ሊያደርገውና ሊሆነው የሚሻውን መምረጥ እንደሚችል ያሳያል። ይህንን የሚደግፍ በጣም ብዙ ምሳሌዎች አሉ። ተነሳሽነትና ፍላጎት ማጣትን ማስወገድ ግልፍተኝነትና ብስጭትን መቆጣጠር እንደሚቻል የሚያሳይ በጀብድ የተሞላ ባህሪህን የሚጠቁሙ ምሳሌዎችን መጥቀስ ይቻላል። የሰው ልጅ በማጎሪያ ካምፕ ውስጥ በአሳዛኝ ሁኔታ የተነፈጋቸውን ሆኖም የተወሰደበት የተረፉትን ጭላንጭል መንፈሳዊና አእምሮዊ ነጻነቶችን በዚህ አይነት አእምሮዊና አካላዊ ውጥረት ውስጥ እንኳን ጠብቆ ሊያቆያቸው ይችላል። በማጎሪያ ሰፈሮች ውስጥ የኖርነው ሰዎች ከአንዱ ጎጆ ወደ አንዱ እየሄዱ ሰዎችን ሲያጽናኑ የቀረቻቸውን የመጨረሻ ቁራሽ ዳቦ ለባሰባቸው ሲሰጡ የነበሩ ሰዎችን እናስታውሳለን። እንደነዚህ አይነቶች ሰዎች በቁጥር ጥቂት ሊሆኑ ይችላሉ ይሆናል። እነዚህ ጥቂት ሰዎች ግን ከሰው ልጆች ላይ ከአንድ መሰረታዊ ነገር በስተቀር ሁሉም ነጻነቶች ሊወስዱ እንደሚችሉ በበቂ ሁኔታ ማረጋገጫ የሚሰጡ ሰዎች ናቸው። እነዚህ ሰዎች ከሰው ልጆች ነጻነቶች ሁሉ በጣም መሰረታዊ የሆነውን ነጻነት ከሰዎች መውሰድ እንደማይቻል አሳይተዋል። የሰው ልጅ በማንኛውም አስቸጋሪ ሁኔታ ውስጥ የሚኖረውን አመለካከትና በዚህ አስቸጋሪ ሁኔታ ውስጥ የሚያልፍበትን መንገድ የመምረጥ ነጻነት ይህንን ነጻነት ማንም ሊነፍገው የማይችለው መሆኑን
ከማጎሪያ ሰፈሮች ህይወታቸው ተምረዋል። አንድ ሰው የህይወቱ ጣውረድ የሚያስከትለውን ስቃይ በበጎ የሚቀበልበት መንገድ ህይወቱ ትልቅ የሆነ ትርጉም እንዲኖራት ለማድረግ የሚያስችሉ መጠናቸው የበዛ እድሎችን ይሰጠዋል። የመጨረሻውን ገጽ አንብቤ ስጨርስ አስገራሚ በሆነ ሁኔታ መለወጤን አውቄው ነበር። ይህንን መጽሐፍ ከማንበቤ በፊት ማጎሪያ የመጨረሻውን ገጽ አንብቤ ስጨርስ አስገራሚ በሆነ ሁኔታ መለወጤን አውቄ ነበር። ይህንን መጽሐፍ ከማንበቤ በፊት ማጎሪያ ሰፈሮችን እፈራ እንደነበረው እንግዲህ በፍጹም የማልፈራ መሆኔን እርግጠኛ ሆኜ ነበር። አእምሮዬ ሊገምት ከሚችለው አስፈሪ ነገሮች ሁሉ ከከፋው የህይወት ልምዱ ፍራንኬት አንድ ገንቢ የሆነ ነገርን ሊፈጥር ከቻለ ማንኛውም ሰው ህይወት ልትሰጠው ከምትችለው ማንኛውም ነገር ጠቃሚና ገንቢ የሆነ የህይወት ልምድን መፍጠር ይችላል። ምርጫ እንዳለን የመረዳት ጉዳይ ብቻ ነው። ፍራንኬል ምርጫ ቢሰጠው ኖሮ ያንን ህይወት ለማሳለፍ እንደማይመርጥ እርግጠኛ ነኝ። ህይወት ግን የማጎሪያ ካምፖችን ሰጥተዋለች። ማጎሪያ ሰፈሮች ውስጥ ለሚከሰቱ ሁኔታዎች የሚሰጠውን ምላሽ መወሰኑን እና በዚያው ውሳኔው መሰረት መንቀሳቀሱ የእሱ ጉዳይ ነበር። የዓለማችንን እንቅስቃሴ መቆጣጠር አንችልም። ለእንቅስቃሴዎቹ የምንሰጠው ምላሽ ግን ልንቆጣጠረው እንችላለን። አሁን ሁኔታዎችን መቀበል ፍርሃትን ለመቀነስ ብቻ ሳይሆን ትርጉም ያለው ህይወት ለመኖር ጠቃሚ እንደሆነ መገንዘብ እንደጀመርክ አስባለሁ። በሌላው ክፍለ ጊዜ ደግሞ አንድ ተማሪ ሁሉንም ነገር በበጎ የምናየው ከሆነ ማንኛውንም ነገር መጥፎም ይሁን ጥሩ ዝም ብለን እንቀበለዋለን ማለት ነው ሲል ተቃውሞውን ያቀርባል። እንደሱ ሁሉንም ነገሮች ከተቀበልን ትክክል ያልሆኑ ነገሮችን ለመለወጥ አንንቀሳቀስም። ሳብራራለት እንዲህ ነበር ያልኩት፣ ሁኔታዎችን መቀበል ማለት አዎንታዊ አመለካከትን መያዝና ጠቃሚ ክንውን መፈጸም ማለት ነው። ሁኔታዎችን አለመቀበል ደግሞ ለአስከፊዎች ገጠመኞች እጅን መስጠት ማለት ነው። የለውጥ አማራጮች እንዳሉ ስንመለከት ብቻ ነው ለውጥ ለማምጣት ልንሰራ የምንችለው። አንድ አስከፊ ገጠመኝ ባለበት ሁኔታ በደስታ ላንቀበለው እንችላለን። ለእድገት የሚሰጠንን አማራጮች ግን እንቀበላቸዋለን። በህይወት ውስጥ የሚከሰቱት ሁኔታዎች ሁሉ ተስፋ የሌላቸው እና ጥቅም የማይሰጡ ናቸው ብለህ ካመንክ ሳትንቀሳቀስ ዝም ብለህ እንደ ተቀመጥክ ነው ራስህን የምታጠፈው። በዓለም አቀፍ ደረጃ የኒኩሌር መሳሪያዎችን መደምሰሱና መፈብረካቸውን ማቆሙ የማይቻል ነው ብለህ ካመንክ በእነዚህ መሳሪያዎች የተነሳ በዓለማችን የተፈጠሩትን ችግሮች በሰላማዊ መንገድ ለማቋጨት የሚደረገውን ትግል ለማገዝ ጥረት አታደርግም፣ በትግሉም አትሳተፍም ማለት ነው። ጥረቱ ተስፋ አለው። መሳሪያዎቹ ሊደመሰሱ መፈብረካቸውን ሊቆም ይችላል ብለህ ካመንክ ግን ብዙ ሰዎች በመላው ዓለም እንደሚያደርጉት ሰላማዊ የሆነች ምድርን ለመፍጠር በሚደረገው ትግል ለመሳተፍ እድል የሚፈጥሩልህን ሁኔታዎች ትቀበላችኋለህ ማለት ነው። እንዲህ አይነቱን ጥረት የሚያደርጉ ሰዎች በዓለማችን ውስጥ በአይቀሬነት የተከሰቱትን ሁኔታዎች ተቀብለዋቸዋልና በፍርሃት ተሸብበው አልተያዙም። ሁኔታዎችን መቀበል ማለት ተስፋ ቆርጦና
ሁሉን ነገር ትቶ መቀመጥ ማለት አይደለም። ሁኔታዎችን መቀበል ማለት ህይወት ከሰጠች ማንኛውም ስጦታ የህይወት ትርጉምና ግብ መፍጠርን እችላለሁ የሚለው እምነትህን እውን ለማድረግ መንቀሳቀስ ማለት ነው። ሁኔታዎችን መቀበል ማለት የከፋ ገጠመኞችን ለማስተናገድ ገንቢና ጤናማ የሆነ ሀብቶችን ሙሉ በሙሉ ማንቀሳቀስና ማስተላለፍ፣ በደካማ መንፈስ ሳይሆን በጠንካሬ መንቀሳቀስ ማለት ነው። እድገት የሚያፋጥኑትን ብዛት ያላቸው ምርጫዎች ለመገምገም የሚያስችለውን መሰረታዊ ግንኙነት ያለመሆንን ባህሪ መላበስ ማለት ነው። ሁኔታዎችን መቀበል ማለት አማራጮችን ነቅቶ መጠበቅ ማለት እንጂ በከፋ ገጠመኞች መሰበር ማለት አይደለም። ሁኔታዎችን መቀበል የሚለው ጽንሰ ሀሳብ ለመረዳት ቀላል ቢሆንም መቀበልን መማሩ ግን ከፍተኛ ግንዛቤ ይጠይቃል። የገጠሙንን አስከፊ ሁኔታዎችን እንዳንቀበል የሚያደርገን ቅጽበታዊ አውቶማቲክ የሆነ ምላሽን የመስጫ መንገድ ያለን ይመስላል። ልጅህ በህመም ሲሰቃይ፣ አካል ጉዳተኛ ስትሆን፣ ከስራ ስትፈናቀል፣ ወይም የትዳር ጓደኛህን በሞት ስትነጠቅ ሁኔታዎችን በጸጋ መቀበል የሚለውን ሀሳብ ለመረዳትም ሆነ ለመተግበር ቀላል አይደለም። ህይወት ልትሰጠው ከምትችለው ሁሉ እጅግ የከፋውን ስጦታ በተቸሩ ሰዎች ነው ዓለም የተሞላችው። አሸንፈው የሚወጡትም እነዚሁን ሰዎች ናቸው። ሁኔታዎችን ስንቀበል ሁላችንም አሸናፊዎች ነን። ስለዚህ ሁኔታዎችን እንዴት መቀበል እንደምንችል ለመማር መጣር ጠቃሚ ነው። ጥረትህን ለማሳካት የሚከተለው ቅደም ተከተል ይረዳሃል። አንደኛ፣ ሁኔታዎችን አለመቀበልህን ተገንዘብ። ይህንን ግንዛቤ መፍጠሩ እውነታዎቹን አስታዋሽ በሚሆኑ ሁኔታዎች እንድትከበብ ለማድረግ ይረዳሃል። መስሪያ ጠረጴዛ ላይ፣ የቀን መቁጠሪያ ላይ፣ ወይንም ማንኛውም ልታዩ የምትችለው ነገር ላይ ሁሉ ሊረዱ የሚችሉ ጽሁፎች ጽፈህ አስቀምጥ። እኔን በጣም ከረዱኝ እንዲህ አይነቶች ጽሁፎች ውስጥ ጥቂቶቹን ልጥቀስልህ። አንደኛው ሁኔታዎችን ተቀበል የሚለው ነው። ከየትኛውም ገጠመኞቼ ጠቃሚ የሆኑ ነገሮችን አገኛለሁ። ተወት አድርገው። ልጄ ደግሞ በጣም ግሩም ፓስተር ሰጥታኝ ነበር። እንዲህ ይላል፣ ህይወት ሎሚን ከሰጠችህ ሎሚናት ህይወት ሎሚን ከሰጠችህ ሎሚናት አድርገው። ሎሚናት ከሎሚ የሚሰራ ጣፋጭ መጠጥ ነው። ህይወት ጎምዛዛ ነገር ከሰጠችህ ያም ጎምዛዛ ነገር ወደ ጣፋጭነት ለውጠው። ለአንተ ጠቃሚ የሆኑትን ጽሁፎች መርጠህ ልትጽፍ ትችላለህ። የጽሁፉ ዋና ግብ ንቁ ሆኖ መገኘት መቻል ነው። ሁኔታዎችን መቀበል የሚለውን ሀሳብ በተመለከተ አንቀላፍተናልና ያለማቋረጥ የሚንቀሳቀስንና የሚያስታውስን ኃይል ያስፈልገናል። ሁለተኛ፣ አንድ ጊዜ ያለውን ሁኔታ ከተገነዘብክና ንቁ ከሆንክ ራስህን ወደ ላይ እና ወደ ታች በአዎንታ አነቃንቀህ ምላሽ በመስጠት ሁኔታዎችን ተቀበል። አንድን ሀሳብ መቀበልህን በአካል ጭምር ማረጋገጡ ሀሳቡ ተቀባይነት እንዲያገኝ የማድረግ ኃይል አለው። አሁኑኑ ራስን ከፍና ዝቅ አድርግ። በእሽታ ሁኔታዎችን ተቀበል። ይህንን ስታደርግ አንድ ገንቢ የሆነ አዎንታዊ ውጤት እንዳገኘ የሚጠቁም አበረታች ስሜት ይሰማሃል። ሁሉም መልካም ይሆናል። ምክንያቱም እንዲህ አይነቱ ስሜት ካለህ ሁኔታዎችን መልካም እንዲሆን ታደርገዋለህና። ሶስተኛ፣ ይህንኑ መርህ በመጠቀም ከላይ ከራስህ በመጀመር እስከ እግር ጣቶች ጫፍ ድረስ አካልህን ዘና አድርገው። ውጥረት ያለበትን ቦታ ለይና ትኩረትህን ውጥረቱን በማርገብ ላይ አድርግ። አሁንም እንደገና አካልህ አዎንታዊ የሆነ ገንቢ ስሜት እንዲሰማ በማድረጉ ረገድ መሪነቱን ይወስዳል። ይህንን በሚመለከት በኋላ ላይ
ማብራሪያ ሰጣለሁ። አራተኛ ከገጠመኞችህ ጠቃሚ ነገሮች የሚገኙባቸውን መንገዶች አፈላልግ። ራስህን የሚከተሉትን ጥያቄዎች ጠይቅ። ከዚህ ሁኔታ ልማር የሚችለው ምንድን ነው? ይህንን መጥፎ አጋጣሚ እንዴት ነው ወደ ጠቃሚ እና ገንቢ አጋጣሚነት የምለውጠው? እንዴትስ ነው የምጠቀምበት? በዚህ መጥፎ አጋጣሚ መንስኤነት እንዴት ነው ራሴን የተሻለ ሰው ለማድረግ የምችለው? እንዴት ነው የገጠመኙንስ የምማረው? እንዴት ነው ከገጠመኙስ የምማረው? ከሚደርስብህ መጥፎ ገጠመኝ ጠቃሚና ገንቢ ሁኔታዎችን ለመፍጠር ያለ ጽኑ ፍላጎት ብቻ ወዲያውኑ አንድ ጠቃሚ ክስተት እንደሚፈጥር ያረጋግጥልሃል። በምዕራፍ ሰባት ላይ እንደተብራራው አእምሮ ሊገምት ላልቻላቸው አማራጮች መንገዱን ለመክፈት እንዲያስችልህ ወደፊት የሚከተለውን ውጤት በተመለከተ የሳልከውን በፍርሃት የታጀበ ምስል ከውስጡ አውጣለት። አምስተኛ ራስን ታገሰው። የገጠመህን አስከፊ ሁኔታዎች ለመቀበል መቸገርህንም ቢሆን ተቀበለው። ይህ ቀላል የሚመስሉት ጽንሰ ሀሳቦች አንዱ ነው፣ በተግባር ለማዋል ግን ታላቅ ጽናትን ይጠይቃል። ችግርና መከራ ሲገጥምህ መበሳጨቱና ተስፋ መቁረጡን ቀላል ነው። ይህንን እውነት ብቻ ተገንዘብ። መበሳጨቱና ተስፋ መቁረጡ ወዲያውኑ እንደሚታክትም ተማመን። ያኔ ከገጠመ ችግር የመውጫ መንገዱ ትፈልጋለን። ብዙዎቻችን እንዲያ ነው የምናደርገው። ሁኔታውን መቀበልህ ብቻውን ከችግር መውጫ መንገዱን እንድትፈልግና ሕይወትህን እንድታሻሽል ይረዳሃል። ምናልባት የምታደርገውን ጥረት ሊያግዝህ የሚችል አንድ ተጨማሪ ጥቆማ ለጠቁመህ፣ እነዚህ ልምዶች በህይወት ውስጥ የሚከሰቱና ብዙም ክብደት በማትሰጣቸው አነስተኛ ክስተቶች ላይ ሞክራቸው። ክንውኖች ከፍርሃት ጋር የማይገናኙ ቢሆንም በልምምድ ሂደቱ ከፍተኛ ልምድ እንድታካብት ያደርጉሃል። ለምሳሌ መንገዱ በትራፊክ ተጨናንቆና መንዳት አቅቶ በመኪና ውስጥ ተቀምጠ በንዴት የምትጦፍበት ወቅት በመቆጣጠሪያ ሰሌዳው ዳሽቦርድ ላይ ሁኔታዎቹን ተቀበል የሚለውን ጽሑፍ አኑረ ከሆነ የትራፊክ መጨናነቁን እየተቀበልክ እንዳልሆነ ሊያስታውስህ ይችላል። አንድ ጊዜ ይህንን ግንዛቤ ከፈጠርክ ደግሞ ራስህን በእሽታ ሽቅብና ቁልቁል ልታወዛውዝ ሰውነትህን ዘና ልታደርግና ከገጠመ ችግር አንድ ጠቃሚ ነገርን ለማግኘት መንቀሳቀስ ትጀምራለህ። በዚህ ወቅት የመኪናን ቴፕ በመጠቀም ቋንቋ ልትማር፣ አነቃቂ የሆኑ ነገሮችን ልትሰማ ትችላለህ። አለበለዚያም የማትሾፍር በመሆንህ የሚያደክምህ ወይንም አእምሮህን የሚያስጨንቅ ነገር ባለመኖሩ ዘና በማለት የትራፊክ መጨናነቁን ባለውለታ አድርገህ መውሰድና እንደተቀመጥክ መላ ሰውነትህን አዝናና። የቀጠሮ ሰዓት ቢያልፍና የቀጠርከው ሰው እየጠበቀ በመሆኑ ሀሳብ ከገባ አሁንም በምትገኝበት ሁኔታ ማድረግ የምትችለው እንደሌለ አስታውስ። ስለዚህ የገጠመህን ሁኔታ ራስህን ልታዝናናበት ትችላለህ። ለወደፊት ቀጠሮ ሲኖርህ ላልተጠበቁ አጋጣሚዎች የተወሰነ ጊዜ መስጠት እንደሚኖርብህ ለመማር ትክክለኛ የሆነ አጋጣሚ ነው። ሰው እየጠበቅ ከሆነና ከዘገየብህ ዛሬም ዘገየ እያልክ ማጉረምረም ትጀምራለህ። ማጉረምረምህን ትተህ አጋጣሚውን ሰዎችን ለመመልከት ወይንም በዕለቱ የምታደርጋቸውን እንቅስቃሴዎችህን ለማሰብ የተፈጠረ መልካም አጋጣሚ አድርገህ ቁጠረውና ትኩረትህን ሁኔታውን በመቀበል ላይ አድርግ። ሰዎችን መጠበቅ ከሚወዱ ሰዎች አንዷ ነኝ።
ምክንያቱም ሰዎችን የምጠብቅበት ጊዜ ምንም አይነት የጸጸት ስሜት ሳይሰማኝ አንድም ነገር የማልሰራበትንና አልፎ አልፎ ብቻ የሚከሰተውን የእረፍት ጊዜን ይሰጠኛል። ህይወት ገጠመኞቻችንን መቀበል ለመለማመድ የሚረዱ በጣም ብዙ አጋጣሚዎችን ትሰጠናለች። ህፃኑ ልጅህ ወተቱን ይደፋና ወለሉን ወተት በወተት ያደርገዋል። ጸሐፊህ በቃል ያጻፍካት ደብዳቤ ይጠፋባታል። የልብስ ገጽህና መሰጫው ሱፍህን ያበላሸዋል። ማስጫው ሱፍህን ያበላሸዋል። ለመግለጽ ያሰብኳቸው ሁኔታዎች ይታዩሃል። በወቅቱ የተከሰተውን ሁኔታ ለመቀበል የተቸገርክ ቁጥር ሁኔታዎችን ተቀበል የሚለውን አስታውስ። ይህንን ስታደርግ ህይወትን ይበልጥ አስደሳች እየሆነ ሲመጣ ትመለከታለህ። ከመላው አካባቢ ጋር ያለህ ግንኙነትም በአስገራሚ ሁኔታ ይሻሻላል። ጽንሰ ሀሳቡን አንድ ጊዜ እለት በእለት እየተገበርከውና እየተካንክበት ከሄድክ የሚገጥምህን አስቸጋሪና ከባድ ፈተናዎች በማስተናገድ ዝግጁ ትሆናለህ። ፍርሃት ሁኔታዎችን በሚገባ ለማስተናገድ ችሎታው እንዳለ ስትገነዘብ በሚሰማ የራስ መተማመን ስሜት እየተተካ ሲመጣ ቀስ በቀስ እየቀነሰ መምጣት እንደሚጀምር ትገነዘባለህ። የማይቻሉ በሚመስሉ የህይወት ትግሎች ውስጥ ያሉትን አማራጮች መመልከት በምትጀምርበት ጊዜ ዓለማችን ፍጹም ሆና ያለ እንከን እንደምትንቀሳቀስ መመልከት ትጀምራለህ። አእምሮህን ክፍት ካደረግ ለሁሉም ነገሮች ምክንያት ዓላማን ልትፈልግለት ትችላለህ። በአካባቢ ያለውን ሁኔታ ላለመቀበል ስትታገልና ገጠመኞችህን ሳትቀበላቸው ስትቀር ብቻ ነው ፍርሃት የሚያድርብህ። ዘና ብለህ ሁኔታዎችን ተቀበል። ይህ ማለት በንቁ አእምሮ ይሁነኝ ብለህ በህይወት ውስጥ የሚገጥሙህን ፈታኝ ነገሮች መቀበል ማለት ነው። የህይወት ቁልፍ ሚስጥሯ ሁኔታዎችን በመቀበልህ የምታገኘው ምን እንደሆነ ማሰቡና ማሰላሰሉ ሳይሆን ሁኔታዎቹን ተቀብለህ ወደ መፍትሄ እንቅስቃሴው እንዴት እንደምትገባ ማስላቱ ነው። ባሪ ስቲቪንስ መጽሐፏን ወንዙን አትግፋው የሚፈሰው በራሱ ነው ብላ ነበር የሰየመችው። ጥሩ ስያሜ ነው። ከህይወትህና ከገጠመኞቹ ጋር መታገሉን አቁም። ከገጠመኝህ ጋር መታገሉን ተወት አድርገህ አዲስ የህይወት ልምድ እንደምታገኝበት አዲሱ የጅህድ ጎዳና እንዲወስድህ ፍቀድለት። በዚህ መንገድ ብቻ ነው መሸነፍና የእጦት ስሜት አጠገብህ ዝር የማይለው። ማጠቃለያ፣ ሁኔታዎችን ለመቀበል መከተል የሚገባ ቅደም ተከተል፣ አንደኛ የገጠመህን ሁኔታዎች የመቀበል ወይም ያለመቀበል ምርጫ ያንተ መሆኑን ተገንዘብ። ሁለተኛ በእሽታ ራስህን ከፍና ዝቅ አድርገህ በማነቃቃት ገጠመኞችህን ተቀበል። ሶስተኛ አካልህን ዘና አድርገው። አራተኛ እስቲ ከዚህ ሁኔታ የሚገኘውን ጠቃሚ ነገር ልመልከት የሚለውን አመለካከት ከራስ ጋር አዋህድ። አምስተኛ ራስህን ታግሰው በህይወት ውስጥ የሚገጥሙህን ሁኔታዎችን ሁሉ የመቀበልን አመለካከት ከራስ ጋር ለማዋሃድ ጊዜን ይወስዳል። ስለዚህ ሁኔታዎችን ብቻ ሳይሆን ራስህንም ተቀበል።